ይቀጥል። ኧረ እባክህ መልስ የለህም። ወደ ቀጣይ ጥያቄ ልግባ። መች መልሴን ሰምተኸው ነው መልስ የለህም ያልከኝ ወዳጅ? ኢዮብ 25 ቁጥር 6 ላይ ይልቁንስ ብስብስ የሆነ ሰው አረባካ አንዴ ስማኝ። ምክንያቱም ኢየሱስ እኔን ማያት ስለምታምን ነው ጥያቄ የምጠይቅ። አንድ ጊዜ ስንት ላውጣልህ? ኢየሱስ እኔን ማያት አረ አንዴ ስማ። ኢዮብ 25 ናውጣልኝ። እሺ ቁጥር 6 እሺ፣ ምን ይላል? እሺ አንብቦ። ኦኬ እሺ፣ እንግዲህ እስከማወጣለ አንዴ። እሺ ስለዚህ ደቂቃ ያለ። እሺ ምዕራፍ ስንት? እሺ እየገደልክብኝ ነው። ሰዓት ማለት ነው። ያጅለት ምዕራፍ ስንት? አውቀ ደቂቃ እየገደልክብኝ ነው። ተይዞልህ አልኩ፣ እያዘልህ ቁጥር 6 አንብቦ። ጭንቅ የለኝም። ምዕራፍ ስንት? ኢዮብ 25 ቁጥር 6 እሺ እሺ፣ እንዲህ ይላል፣ ይልቁንስ ፈራሽ የሆነ ሰው ትልም የሆነ የሰው ልጅ ምንኛ ያንስ ብሎ ይናገራል። እሺ ሰዋት ጥያቄ ምንድን ነው? ኢየሱስ የኔና ያንተ አይነት ሰው ከሆነ ኢየሱስ ትል ነው ወይስ አይደለም? ምን ማለት ነው ትል ማለት? የሰው ልጅ ይላል። የሰው ልጅ ትል ማለት ነው። ኢየሱስ ትል ነው አይደለም? ትል ነህ አንተ ወዳጄ? የተጻፈው ነው እየጠየቅኩ ያለሁት። አንጂ ትሉ ብዬ ብጠራ አቤት ትለኛለ? ልመልስ። እሺ አንድ ያዥለት፣ አንድ ያዥለት፣ አንድ ያዥለት። ቆይ ልመልስለት፣ ያዥለት አንዴ። እሺ አሁን እንግዲህ መጽሐፈ ኢዮብ ላይ አሁን ቅድም ያነሳው መዝሙር ላይም ሰው አፈር ነው እንደው እኛ አፈር ነን እያለ ሲናገር ድካማችንን እያነሳ ይናገራል። ምን ያህል ደካሞች እንደሆነ ፍጥረታችንን እርሱ ያውቀዋል። እንዲህ ብሎ ይናገርና ኦኬ፣ ክርስቶስም እንደኛ ስጋ ከሆነ እንግዲያውስ እንዲህ ተብሎ ይነገርለታል ወይ ከተባለ ክርስቶስ ከፍጥረት አንጻር ከአፈር ከተዘጋጀው ስጋ እንግዲህ አሁን ያ ስጋ አፈር ሆኖ ቀርቷል እየተባለ አይደለም። በፍጹም አፈር ሆኖ አልቀረም ያ ስጋ፣ ይልቁንም ስጋ አድርጎታል። የህይወትን እስትንፋስ እፍ ብሎበታል። ከዛ ስጋ ግን ክርስቶስ ኢየሱስ ደግሞ መጥቷል። ማን? ያ ቃል መጥቶ ከዚሁ ስጋ መጣ፣ ተገለጠ። በዚህ ስጋ ግን መለኮት የተዋህደው ስለሆነ ልክ አሁን እንደተባለው ፈራሽና በስባሽ ሆኖ የሚቀር አይደለም። ምክንያቱም የእኛ ጌታ ኢየሱስ እንደኛ ስጋ ብቻ ሳይሆን ቃል የተዋህደው ስለሆነ አንተ ግን አሁን ትል ትል እያልክ ስታነሳ ስለነበረ ከአሁን በኋላ ትሉ ብዬ ብጠራ አቤት ትለኛለህ ወይ? አቤት አትለኝም። አይተዋል። ስለዚ ቃላት ለቀማ ውስጥ አንግባ። እሺ እግዚአብሔር ያክብርልኝ። አቤት አይለኝም ላልከው ማስረጃ አለ። ኦኬ መጨረሻ ላይ እንጠራዋለን እንደዛ ብለን ቤት ጠይቅ። ሰዓት ጀምሯል። አንድ ይቅርታ፣ አንድ ቆይ ላጣ አንዴ። እሺ እንትናልሽ ከፈትሽ ስንት ደቂቃ ነው የፈጀው? ሰባት ደቂቃ ነው የተሰጠን። በጣም አሪፍ። እኔ ትንሽ ደቂቃ ነው የሆነብኝ እኮ አሁን ወንድማችን ሲጠይቅ። እየጎዳችሁት እንዳይሆን እየቀነሳችሁበት እንዳይሆን ሄቪ። እሺ እኔ እዛው ሐዋርያ ሥራ ምዕራፍ 2 ላይ ተመልሼ አንድ ነገር አሳይቼ ማለፍ ይፈልጋሉ። ቁጥር 27 ላይ ነፍሴን በሲኦል አተዋትም ቅዱስንም መበስበስን ያይ ዘንድ አትሰጠውም ያለው ማን ነበረ? እሺ ሐዋርያ ሥራ ስንት ላይ? ምዕራፍ 2 ቁጥር 27 ቅድም ያነበብነው ነፍሴን በሲኦል አተዋትም ቅዱስንም መበስበስን ያይ ዘንድ አትሰጠውም ያለው ማን ነው ይሄን የተናገረው? እሺ በሐዋርያ ሥራ 2 ቁጥር 27 አረ በቅዱስ ሚካኤል መልሱን መልስልኝ። 30 ሰከንድ አንድ ደቂቃ ሆነን ምንም ሳትለኝ ቁጥር 31 ላይ ምን ይላል? ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረሽ ስጋውን መበስበስን እንዳላየ ተናገረ ይላል። ማን ያለ ይሄን ማለት? ዳዊት ነው። ነፍሴን በሲኦል አተዋትም ቅዱስን መበስበስን ያይ ዘንድ አትሰጠውም ያለው ዳዊት ነው። ስለዛ ስለ ነፍሱና ስጋው እንዲህ ብሎ የተናገረው ዳዊት ነው። ዳዊት ስለ ራሱ ነፍስና ስጋ እንዲህ ብሎ የተናገረው ግን ለምንድን ነው አለ? አይ ስለ ክርስቶስ ነው፣ ስለ ራሱ አይደለም። እሺ ይህን የተናገረው ዳዊት ነው ብሎ የነበረ ዳዊት ነፍሴን ያለው ቆይ፣ ክርስቶስ ነፍሱን አለ ወይስ ነፍሴን ያለው ዳዊት ሲናገር? ነፍሱ በሲኦል ነፍሱን አይልም፣ ነፍሴን ነው የሚለው። አይተዋል ቃል እንዴት እንደምታጣመሙ ለእግዚአብሔር ቃል ታምም። ለዚህ ነው ቁጥር 27 ማይ ብራዘር ና ከፍ አድርገኝ
31 ነው ማውራል እኮ ስለ ክርስቶስን ሳይያስቀድም አላችሁ ነው። እንደዚህ አይነት ቀልደኝ መቻ አሳልፈን ከፍ አድርገኝ እኔ እያሳየው ነው ማውራ ማብራዘር አውቶ ይታያችኋል። ቁጥር 31 ዳዊት ዞር ባል የጠየቅኩን መልስ ቁጥር 31 ይላል ዳዊት ስለ እርሱ እንዲህ ይላልና ጌታ ሁልጊዜ በፊቴ ጌታን ሁልጊዜ በፊቴ አየሁት እያለ ይናገርና ቁጥር 27 ላይ ምን ይላል? ነፍሱን ሳይሆን ነፍሴን በሲኦል አተዋትምና ሲ ነፍሴን በሲኦል አተዋትምና እንዲህ ብሎ የተናገረው ቅዱስን መበስበስን ያይ ዘንድ አትሰጠውም። እንዲህ ብሎ ግን የተናገረው ለምንድን ነው? አሀ ይኸው ነፍሴን እኮ ብሎ ተናግሮ ነበረ ነው። ግን ጳውሎስ ማነው ጴጥሮስ ግን ምን አለ? ቆይ ወንድሞች ወይ ስለ አባቶች አለቃ ስለ ዳዊት ግን እንደሞተም እንደተቀበረም ይኸው መቼ ስለ እናንተ በግልጥ እናገር ዘንድ ፍቀዱልኝ ይላል። ምንም እንዲህ ብሎ ቢናገርም ሞቷል፣ ይኸው መቃብሩን በእኛ ዘንድ አለ። ታዲያ ለምንድን ነው እንደዚህ ብሎ የተናገረው? ለምንድን ነፍሴን ስጋዬን ብሎ ስለ ነፍሱ ስለ ስጋው ለምን እንደዛ ተብሎ ብሎ ተናገረ? ወዳጄ ለምን ተናገረ? ቁጥር 31 ነው ያብራራው። ቁጥር 31 ከሆነ እያወራ ያለው ምንድን ነው የሚለው? ቁጥር 25 ላይ ማን 27 ላይ ነፍሴን በሲኦል አትዋት ነው ቅዱስህን መበስበስን ያይ ዘንድ አትሰጠውም ሲል ስለ ስጋውም አንድ ይቅርታ አድርግልኝ አንጀሎ፣ ስለ ነፍሱም ስለ ስጋውም እየተናገረ ነው። ስለ ስጋውም ስለ ነፍሱም ሲናገር ለምንድን ነው አለ ነፍሱ በሲኦል እንዳልተተወች ስጋውም ደግሞ መበስበስን እንዳላየ የተናገረው ምንን እያየ ነው? ስለ ነፍሱ ስለ ስጋው የተናገረው ዳዊት። እሺ መልስ ልመልስ። ምንን እያየ ነው? አይ እና ታዲያ እየጠየኩ ድጋሚ አትጠይቀኝ መልስ እንጂ እያንጅ ነው። እሺ ማብራራቱ ስለገባ ነው። ቁጥር 27 የሚናገረው ስለ ክርስቶስ ነው። ዳዊት በትንቢቱ ነው እየተናገረ ያለው፣ ስለ ክርስቶስ ነው የሚናገረው። ምንድን ነው የሚለው? ነፍሴን በሲኦል አትተዋትም እናለና ቅዱስንም መበስበስን ያይ ዘንድ አትሰጠውም ይላል። የዳዊት ቅዱስ ነው ያልበሰበሰው? አይደለም፣ ክርስቶስ ነው ስጋው ያልበሰበሰው። ስለዚህ ይሄ የተነገረው ለማን ነው? ለኢየሱስ ነው እንጂ ዳዊት አይደለም። ነፍሴ እያለ እኔ እኮ እያልኩ ያለሁት ምንድን ነው ወዳጅ፣ ማን ነው ዳዊት ነፍሴን በሲኦል አትተዋትም እና ቅዱስህንም መበስበስን ያይ ዘንድ አትሰጠውም ብሎ ስለ ክርስቶስ ተናገረ ያልከውን አልከራከርህም። እሱን እኮ አይደለም እየተከራከርኩ ያለሁት። እያልኩ ያለሁት ግን ዳዊት ነፍሴን እያለ ነው የተናገረ። ሲናገር ለራሱ አስመስሎ ሲናገር ከታች ምን ብሎ ይሞግታችኋል መሰለ ጴጥሮስ፣ አሀ ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረም ለእናንተ በግልጥ እናገር ዘንድ ፍቀዱልኝ፣ መቃብሩም እስከዛሬ በእኛ ዘንድ ነው አለ። ስለዛ ስለማን እየተናገረ ነው አልከኝ? ስለ ክርስቶስ አልከኝ። ስለ ክርስቶስ ሲል ስለ ክርስቶስ ሲናገር ነፍሴን ስጋዬን እያለ ነው የተናገረው። ስለዛ ስለማን ነፍስና ስጋ ነው የሚናገረው? እሺ ወንድሜ አኬ፣ እዚህ ክፍል ላይ የሚናገረው ነገር ዳዊት ሲናገር ትንቢት ሁለትም ስለማን ነፍስና ስጋ ነው እየተናገረ ያለ እኮ እየሰማኝ ነው። ይኸውልህ ነፍሴ ቀጥል፣ ጨርስና ይቀጥላለሁ። ይኸው ጨርሻለሁ። ስለማን ነፍስና ስለማን ስጋ በቃችን ብቻ ነገር ይህንን ሀሳብ ለኢየሱስ ብቻ ነው ብለህ ልታመጣውም አትችልም። ለዳዊትም ብቻ ነው ልታመጣው አትችልም። ምክንያቱም ደግሞ ለክርስቶስ ብቻም አይደለም ማለት ጀመርክ። ለምንድን ነው ለክርስቶስ ብቻም አይደለም ያልከው? ነፍስ የምትል ቃል አለች። እናንተ ጋር ክርስቶስ ነፍስ የለውም። አሁን ንገረኝ፣ ለማን ነው ታዲያ የተነገረ? ምክንያቱም ቅዱስን መበስበስን ያይ ዘንድ አትሰጠውም ይላል። ስለዚህ ዳዊት ግን ሞቷል። ስለዚህ ያልበሰበሰው ደግሞ ክርስቶስ ነው። ስለማን የተናገሩ? አሁን ለክርስቶስ ብቻ አይደለም አልከኛ፣ ለማን ነው ታዲያ? ለክርስቶስ ብቻ አይሰጥም አልከኝ፣ ለማን ነው የማይሰጠው? ያው ቅዱስን መበስበስን ያይ ዘንድ አትሰጠውም የተባለው ክርስቶስ ነው። ዳዊትማ ሞቷል በስብሶ። አሁን እኮ ይኸውልህ ለኢየሱስ ብቻ አይሰጥም አልከኝ። ለኢየሱስ ብቻ የማይሰጥ ከሆነ ለማንም ጭምር ነው የሚሰጠው? ለዳዊትም ያው አኬ ነግሬሃለሁ። ምንድን ነው ይሄ? ደብል ፕሮፌሲ ነው ብያለሁ። ስለዚህ ለማንና ለማን ዳዊት ይሆን ሲናገር ሁለቱን ነገሮች ይናገራል። ስለ ራሱ የሚናገርበት አለ፣ ስለ ክርስቶስ የሚናገራል። ስለዚህ ቅዱስን መበስበስን ያይ ዘንድ አትሰጠውም የምትለው ሀሳብ ጋር ስትመጣ ስለ ኢየሱስ ነው የሚናገረው። ዳዊትን እዚህ ክፍል ላይ ልታመጣው አትችልም። ቅዱስን መበስበስ ያይ ዘንድ አትሰጠውም የሚለውን ሀሳብ ክርስቶስ ልሰጥ አትችልም። ነፍሴን በሲኦል አትተዋትም የሚለው እሱ ለዳዊትም ይሰራል። ለዳዊትም ነው ወይስ ለዳዊት ብቻ? ለክርስቶስ አይሰራም? ለክርስቶስ ይሰራል፣ ለዳዊትም ይሰራል። ግን ይህንን ነፍሴን በሲኦል አትተዋትም የሚለውንም ይዘህ ክርስቶስ ነፍስ አለው። አንዴ እየሰማኛ ክርስቶስ ነፍስ አለው። ነፍሴን በሲኦል አትተዋትም የሚለውን ይዘህ ስትመጣ ግን ቅዱስን መበስበስን ያይ ዘንድ አትሰጠውም የሚለው ጋር ግን ስትመጣ ነፍስ አለው። አዎ
ክርስቶስ ነፍስ አለው። እሺ መለኮት ሳለው ስጋው ነፍሱና መንፈሱ ነው አይደል እንዴ? በጣም ጥሩ። እሺ ነፍስ አለው መለኮትም አለው ኢየሱስ። ኢየሱስ ስጋና ነፍስ የተዋህደው ማለት ነው። ይሄንን እንመጣበታለን አሁን ቀጥ ልክ እንደጨረስኩኝ። ስለ ነፍሱም ግን ሲናገር አሁን ለዳዊት ነው ያልከው ማለት ነው። ቁጥር 31 ላይ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ይላል ነፍሱ በሲኦል እንዳልቀረች ስጋው መበስበስን እንዳላየ ተናገረ ይላል። ስለዛ ሙሉን ከማን ጋር አገናኘው? ከክርስቶስ ጋር። ስለዛ ከክርስቶስ ጋር ስላገናኘው ዳዊት ነፍሴ ስጋዬ ብሎ ራሱ ሲናገር ቀጥታ ከክርስቶስ ጋር አገናኝቶ የተናገረው ክርስቶስ ቀጥታ በስጋና በነፍስ ከዳዊት ስለሚመጣ ነው። ጊዜ ማብራሪያ ስለሰጠ እኔም ማብራሪያ ተጠያየቀ። ማስተባበያ ነው ማብራሪያ ነው። አንጀሎ ማብራሪያ ሰጠ ነበረ። ከጨረስክ በኋላ ጥያቄ ነው የመለስኩት። እመን ወይ ንገር ሚት ሊያደርገው ሚውት አድርጎና ቀጣዩን ኦኬ፣ ኦልሬዲ ሰባት ደቂቃዎችን ጨርሳችኋል። ቀጣይ ማጠቃለያ ትሰጣላችሁ ወይስ አሁንም ጥያቄና መልሱን ትቀጥላላችሁና ከዛ አንጀሎ በማጠቃለያ ይሻላል አይደለ? ወይስ አሁንም ጥያቄ ኦልሞስት ሰባት ደቂቃ ተጠይቃችኋል፣ አምስት ተጠያይቃችኋል። አንጀሎ ማጠቃለያ። አይ ጥያቄውን መቀጠል እንችላለን፣ እኔ ችግር የለውም። ግን እኔ ከጨር ጥያቄ ሱ ግን ያለ ከይቅርታ ጋር እንዳወያይ ግን አንጀሎ፣ አሁን አንተ የምትጠይቃቸው ጥያቄዎች ርዕሶቹ ላይ የተነሳ ነው። ምን ብለን ነው? ኢየሱስ ክርስቶስ የዳዊት ልጅ አይባል የሚለውን ነገር አንስታችሁ ነበር እና ያንን በተመለከተ ጥያቄዎች አሁን ከማርያም ስጋ እና ደም ወስደዋል ነው። አንተ ደም አጠፍተከው ነው። አትርስ፣ እሱ ነው ጥያቄ ነው። አራይዳይዳይዳይዳይ በሚል ነው ከያዲ ጋር የጀመሩት። አኬ ጣልቃ ገባና ነገሮች ምን ይኸው ጥያቄው ላይ ቀጥታ ይኸው መቀጠል ይችላል። አሁንም ያዥለት ደቂቃ ቀጥታ የቀደም አንተ ጥያቄ ጠይቀ ስለነበረ ጠይቀ ነው የመለስኩት። እኔ መጨረሻ ላይ ጠየቁ ጨረስኩ ዘግባለች። አንድ እንግዲህ ቢያንስ አንድ ሁለት ሶስት ደቂቃ ቅድም አሁን ስለ መክብብ ላይ ያነሳሁት እንግዲህ የሰው ልጅ ትል ነው የሚል ሀሳብ አንስቼ ሚውት አድርጌ ዝም ብዬ እየሰማሁት ነበር። ደቂቃ አልቆ እሱ እያብራራ ነበረ፣ ምን ማለት ነው የሚለውን ሀሳብ እያስረዳ ነበረ። ስለዚህ አንደኛ ካለቀ በኋላ ማብራሪያ ውስጥ ገብቷል። እሱ ካለቀ በኋላ ራሱ ስለዚህ እኔ ምን መስሎኝ ነው እኔ እኮ ዝም ያልኩት እኔም በኋላ ስጨርስ ማብራሪያ ሰዓት አገኛለሁ ብዬ ነው እንጂ ዝም ያልኩት። ደቂቃውን ከጨረሰ ሰነባብቷል። ጥያቄን ጠይቀ ደቂቃ ጨምሬልህ እኮ ነው ለመልስ እኔ እንድመልስልህ ጥያቄ ማነው ደቂቃ ጨምሬልህ እኮ ነው ራሱ መልስ የመለስኩት። አሁን ደግሞ እኔ ጥያቄ አልጠየቅኩም። መጨረሻ ላይ ጨረስን እኮ ጥያቄና መልሳችንን ጠየቀ። አሁን ምናልባት አሁን ቀጣይ አስር ደቂቃ የመጨረሻ አስር ደቂቃ የመጨረሻ አስር ደቂቃ ያልተነሱ ፖይንቶች ካሉ በቀጣይ አስር ደቂቃ አድርጊላቸው። በአስር ደቂቃ መነሳት ያለባቸው ያልተነሱ ነጥቦች ካሉ እነሱን ታነሳለህ። ቀጥሎ አኪ አስር ደቂቃውን ይሰጣል። ከዛ ማጠቃለያ ትሰጡና ሌሎች ወንድሞችም ስላሉ እነሱም በዚያ ዙሪያ ማጠቃለያ ይሰጣሉ። እዮብ አለ፣ ዮአድ አለ፣ ሄቨንም ከእናንተ አለች። በዛ መልኩ እንጨርሳለን ማለት ነው። አስር ደቂቃ ያዥላቸውና ይዛለው። በእኔ በኩል ትሩዝ የሚለውን ከታች ታስገባለሁ ካለ ምክንያቱም እነሱ ሶስት ማንን ላስገባለች ትሩዝ የሚለውን ትሩዝ ናገባ። እሺ አቢሲኒያ አቢሲኒያ ከይቅርታ ጋሽ ወረደ ዛሬ ፕሮቴስታንት ነው የሚያሳ። እሺ ትሩዝ ላክልኝ ከተመቸ ወይ አንድ ግባ። ኦኬ ጀምሩ በሉኝ ይዝላቸዋል። ሄቨን ዛሬ እንግዲህ ጥንትን ቢያቸው ትሩዝ ላክልኝ ይቀጥሉ። አስር ደቂቃ ጀምሩ ጀምር ይበሉኝ። አኬና አስር ደቂቃ ምናልባት ሊበዛ ይችላል። ከዛ በኋላ ማጠቃለያ ምንድንሰጥ ምክንያቱም ሰባት ደቂቃ ብዙ ነው ያነሳ። አንድ ቁጥር የጻፈልን አስገባ። አንድ ቁጥር ጽፏል። ሰባት አስገብቸዋል። ጀምር አንጀሎ። እሺ ስንት ሰባት ደቂቃ ረግሽ? አምስት ደቂቃ ካረግሹ በቂ ነው። ምክንያቱም አሰልቺም እንዳይሆን ለሌሎቹ ጥያቄ ብቻ ስለሆነ ሰባት ይሻላል። አምስት ደቂቃ ቶሎ ነው የምታልቀው። ሰባቱ ይሻላል። እሺ መልካም።
መልካም እሺ ጀምሪው አኬ በኢዮብ መጽሐፍ ቀደም ያነሳው ታሳው እሺ ምን ተጀመረ እንዴ? ድጋሚ አድርሽ ድጋሚ ጀምር አንተ እንደ አዲስ እንትን በይውና ቆይ አንድ ጊዜ አንዴ ታገሽኝ አንድ ጊዜ ጀመሪ ስትልኝ ስታርት ላረግ ብቻ ነው ይታርጊ አሳያቸው ሰዓት ብቻ እንዳንተ ይታያል ቆይ ታይሽ ገና ይታያል ይታርጊ ድምጽሽ ይታርጊ ናይስ አረጋ ደቂቃውን ለምን ትልቁ ለታረገውም ሲሳይ በደንብ ሰው እንዲታይ ደቂቃው አይደለም ዋናው ደቂቃው ይታያል ይብይታን ሰዎቹ ናቸው ማስጀመር ትችያለሽ እሺ እሺ አኬ እንግዲህ ተመሳሳይ ጥያቄ ነው የምጠይቀው ከቀደሙ በመጽሐፋችን ላይ በኢዮብ 34 ቁጥር 15 ላይ ስጋ ለባሽ ሁሉ በአንድነት ይጠፋል ሰውም ወደ አፈር ይመለሳል ይላል ኢየሱስ ስጋ ለባሽ ነው አይደለም ስጋ ለባሽ ነው ግን ልዩነቱ ምንድነው ከቅድም ጀምሮ በተደጋጋሚ እንደነገርኩ መለኮት የተዋሃደው ስጋ ነው ልክ እንደኛ ስጋ ብቻ አይደለም ስለ ስጋው ነው የማወራው ስለ መለኮት እየወራው አይደለም ስጋ ለባሹ በአንድነት ይጠፋል ሲል ስጋ ለባሹ ስለ ክርስቶስ እናወራ ነጥለን ስለ ስጋ ብቻ እናወራማ ተዋህዶታል መለኮት ቃል ስጋ ሆኗል አለቀ እኮ መለኮትም ቢሆንም እኮ ሁሉ ነው የሚለው አይደለ ስጋ ለባሽ ነው አይደለ ሁሉ ካለ እኮ ክርስቶስንም ይመለከታል አይደለ ነው ስጋ ለባሽ ሁሉ ተብሎ ሲነገር ስጋ ለባሽ የተባለው ስጋ ብቻ ስለሆነ ወይም ሰው ብቻ ስለሆነ ነገር የተነገረ እንጂ አምላክም ሰውም ለሆነ ወይም ደግሞ ስጋ ለሆነው ቃል የተነገረ ነገር አይደለም ያቱም የክርስቶስ ስጋ ለባሽ ምን አልከኝ እዚህ ክፍል ላይ ሁሉ ነው የሚለው ወንድሜ እኮ ሰው ሁሉ ብሎ ሲናገር ሰው ስለሆነ ሁሉ ነው ትክክል ግን ሰው ብቻ ስለሆነ እንጂ አምላክም ሰውም ለሆነ አካል የወጣ ህግ አይደለም ህጉ እንደ ህግ የወጣው ለሁላችን ለሰዎች ነው ክርስቶስ ግን በስጋ መጥቷል አዎ በስጋ ሲመጣ ግን ያ ቃል ነው በስጋ የመጣው ወይም ደግሞ ቃል ነው ስጋ የሆነው የባዳን መልክ ያዘው የእግዚአብሔር መልክ በእግዚአብሔር መልክ ይኖር የነበረ እርሱ ራሱ ስለሆነ አንደኛ ቆሮንቶስ 15 ቁጥር 47 ላይ ፊተኛው ሰው ከመሬት መሬታዊ ነው ሲል ምኑ ነው መሬታዊ እሺ ፊተኛው ሰው ራሱ ሰውነቱ ስጋው ከመሬት ነው ፊተኛው ሰው ከመሬት መሬታዊ ነው ሲል ምኑ ነው መሬታዊ የሰው ልጅ መንፈሱ ነው ወይስ ስጋው ነው መሬታዊ ያለው ምን ማለት ነው መንፈሱ ማለት ፊተኛው ሰው ከመሬት መሬታዊ ነው አለ ምኑ ነው መሬታዊ ከመሬት መሬታዊ ነው ብሎ ሲናገር ከመሬት ነው የተገኘውም ራሱ ከአፈር ነው ከምድር የተገኘ ነው ምኑ ነው ከአፈር የተገኘው ምድራዊ ነው ምኑ ነው ከአፈር የተገኘው ስጋው ማለት አካል ከምድር አፈር አበጀው ከሰማይ ነው ሲል ምኑ ነው ከሰማይ እሺ ከሰማይ ነው ተብሎ ሲነገርለት ግን ይህ ኋለኛው ሰው ልክ እንደ አዳም ከመሬት የሆነ ስጋን ያዘ ብቻ ሳይሆን ይልቁንም ቃልም ስጋ ሆነ ተብሎ ሲናገር ከሰማይ የተባለው ሆነ እየነገርኩ እኮ ነው ከሰማይ የተባለው ምን ነው ምን ነው ጥያቄ እኮ ምን ነው አንተ ሌላ ማብራሪያ ነው ስንጠይቀው ሰው ከመሬት መሬታዊ ነው ሲል ምን ነው መሬታዊ ስለ ስጋ ሆኖ አልከኝ ከአፈር የተገኘ ነው አለ ሁለተኛው ሰው ከሰማይ ነው ሲል ምን ነው ከሰማይ አልኩ ماشي ሁለተኛው ሰው ጌታችን ኢየሱስ ከሰማይ ሲል ምን ነው ካልከኝ ቃል እንደመሆኑ ከሰማይ ነው ቃል እንደመሆኑ አለቀ በጣም ሲምፕል እንግዲህ አጠር ላድርግልህ ምን ነው ቃል የሆነው አሁን ስለ ሁለት ሰው ነው የምናወራው አንደኛ ቆሮንቶስ 15:47 ላይ ፊተኛው ሰው ከመሬት መሬታዊ ነው ሲል ስለ ስጋው ከሆነ ሁለተኛው ሰው ከሰማይ ነው ሲል ስለ ምኑ ነው አልኩ ቃል እንደመሆኑ ቃል ስጋ ሆነ ይላል ከሰማይ ከወረደ በቀር ወደ ሰማይ ይወጣ የለም እርሱም በሰማይ የሚኖረው የሰው ልጅ ነው ይላል ዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ከሰማይ ከወረደው ከሰማይ ከወረደው በቀር አሁን የተከፈተው ክፍል ላይ ከሰማይ ከወረደው በቀር ወደ ሰማይ ይወጣ ማንንም የለም አቀኝ
አንዴ ወደ ሰማይ የወጣው ነው የወረደው ምን ነው እሺ ኢየሱስ አንዴ ኩሳው ከሰማይ የወረደ ሲባል እንደው ስጋው ከሰማይ ዱብ ብሏል እንደዛ አይደለም በፍጹም ስጋው ከሰማይ ዱብ አላለም ግን ምንድነው ቃል ሰማያዊ ነው በእግዚአብሔር ዘንድ የነበረ ከመሆኑ አንፃር ስለ ከቃል አንፃር ሲነገር ከሰማይ የወረደ ይላል መወረድ ምንድነው ከተባለ ከምድር የተገኘውን ያንን ስጋን ተዋህዶታልና ነው ስለዚህ ቃል እንደመሆኑ ነው ከሰማይ የተባለ አመሰግናለሁ እሱን አይደለም የጠየቁኩ አክዬ የቀላቀልክ ከሆነ ያለው ከሰማይ ከወረደው መቀር ወደ ሰማይ የወጣ ማንንም የለም አልከኝ ኢየሱስ ምኑ ነው ወረደ የተባለው ምኑ ነው ቃል እንደመሆኑ ወረደ ተብሎ ይነገርለታል ቃል እንደመሆኑ ለምን ወረደ ትሉ አለ በቃልነቱማ በአለም ነበር ይላል አንደኛ ዮሐንስ ወንጌል 1 ቁጥር ዮሐንስ ወንጌል ቁጥር 1 ቁጥር 9 ላይ ለሰው ሁሉ የሚያበራ እውነተኛው ብርሃን ወደ ዓለም የሚመጣ ነበር በአለም ነበር ይላል ስለዚህ ወረደ ያስባሉ ምኑ ነው ስለዚህ ወረደ ያስባሉ ምኑ ነው አንዴ ሁሌ መልሰል ወረደ ያስባሉ ምኑ ነው አሁን አንተ እንዳልከው ዮሐንስ ወንጌል ምዕራፍ 1 ላይ ትክክል እርሱም በአለም ነበር ዓለሙ በርሱ ሆነ ይላል ዝክ ብሎ ግን ምን ይላል ወደ ገዛ ወገኖቹ ደግሞ መጣ ይላል አይታዋል አሃ ሁሉም ቦታ ነበር እንዴ ለተል ተችላለ ተከከላ ሁሉም ቦታ ያለ ነው ግን ወደ ገዛ ወገኖቹ መጣ ሲል ቃልም ስጋ ሆነ በእኛ ማደረ የሚል ቃል አለና በስጋ ደግሞ ወደ እነርሱ መጣ ወረደ ሲባል ስጋ ሆነ ከመገለጡ አንፃር ተነገረ ስጋ ሆነ ብለ ከሰማይ ወረደ ስትል ቃል ስጋ ሆነ ብለ ነው መጣማ ተከከል ስለዚህ የወረደው ምኑ ነው ታዲያ መለኮትነቱ ነው ወረደ የተባለው ወይስ ስጋው ነው ወረደ የተባለው እንደዛ አይደለም ወረደ ሲባል ወረደ የተባለው ማን ነው ከተባለ ማን ነው ወረደ የተባለው ከሰማይ ከወረደ በቀር የተባለው ማን ነው ቃል መጀመሪያ ምን ነበር ቃል ስጋው ነው ወረደ የተባለው ቃል መጀመሪያ የት ነው ማለት መልሰልህ በቃ እኔ ወረደ የተባለው የሰው ልጅ ነው እዛው ጋር ወጣ የተባለውም የሰው ልጅ ነው አሁን ወረደም ወጣ የሚለው ለሰው ልጅ ነው የሰው ልጅ ነው የተባለው ምኑ ነው መለኮቱ ነው የሰው ልጅ ነው የተባለው ወይስ ሰውነቱ ነው ወዳጃ አንዴ ባክን ስማኝ ዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ እንዲህ ነው የሚለው ቃሉ ቃል በቃል ከሰማይ ከወረደ በቀር ወደ ሰማይ ይወጣ የለም እርሱም በሰማይ የሚኖረው የሰው ልጅ ነው ይላል የሰው ልጅ በሰማይ የኖረ ነው ማለት በቃ ዛን ሆነ ያለው ወይስ ፍለፍት ላይ ያወራ ነው ይሄው ከነ ኒቆዲሞስ ጋር ሳወራ አይተረዋል ይልቁንም ከሰማይ ከወረደ በቀር ወደ ሰማይ ይወጣ የለም ታብሎ ወንድሜ አንተ ቃል ስጋ ለበሰ ብለህ የምታምን ሰው ነህ ይወደድ ቃል ስጋ ለበሰ ብለህ የምታምን ነው ወይስ መልሱን አታምነው ስለዚህ ወረደ የተባለው ምኑ ነው አንተ የምታምነው ቃል ስጋ ለበሰ ብለህ ነው የምታምነው ማይገናኝ ነገር ነው ከዶክተር ይሄን ጋር ልትገጭ ነገር ነው የምትናገረው አረባከና እንዴ አንተንም እምትነግረኝ እንዴ ስለኔ እምነት አንጄ ነው ከጠየቅ የኔን እምነት ስማየው ቃል ስጋ ለበሰ ብለህ ነው የምታምነው እንዴ ወርጄ መጥቻለሁ ሲል ምኑ ነው ወረደ ማለት ቃል ነው እንዴ ትላለህ ቃል ስጋ ለበሰ ማለት የወረደው ምኑ ነው የኢየሱስ ከሰማይ ወርጄ መጥቻለሁ ሲል ምኑ ነው የወረደው እስቲ ንገረኝ አይታለ እንደዚህ ነው የምታምነው እንደዚህ ነው የምታምነው አትበል ወረደ የሚባለው ምኑ ነው ተብሎ ተነጥሎ አይነገርም ለምን ካልከኝ ወረደ የሚለው ቃል የሚመጣው በተዋህዶ ውስጥ ስለሆነ ወረደ ሲባል ቃል እንደመሆኑ ወረደ ተብሎ ይነገርለታል ይሄው ቃል እንደመሆኑ ወረደ ተብሎ ይነገርለታል ወጣ ተብሎ ደግሞ ይነገርለታል ምን እንደመሆኑ ስጋ እንደመሆኑ ልክ እንደዚህ እኛ ምን ጠይቆ ክፍል ላይ ተነጥሎ አይነገርም ትላለህ ኢየሱስ ሞተ ሲባል ግን ተነጥለውና ስጋው ነው የሞተው ይባላል ምክንያቱም ስጋው ነው ሞተ ቢሮ ላይ ተነጥለ ስጋው ሞተ አላልኩም መጥዬ አልተናገርኩም ሞተ የሚለው ላይ ራሱ አይነጠልም ብዬ በስጋ ነው አልኩት ኦኬ ጨርሰናል በቃ በቂ ነው እሺ አንዴ ቆይ እሺ ኦኬ ልቀጥል ነው ወይስ ምን ኦኬ አስጀምርከው እሺ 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 ኦኬ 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 ሉቃስ ወንጌል ምዕራፍ 1 ቁጥር 42 ላይ ቅድስት ኤልሳቤጥ መንፈስ ቅዱስን ተሞልታ በታላቅ ድምጽ ጮሃ እንዲህ አለች አንቺ ከሴቶች መካከል የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው አለቻት ኢየሱስ የቅድስት ድንግል ማርያም የማኅፀኗ ፍሬ ነው አዎ እንግዲህ 30 ሰከንድ እየቆየባት መልስ ደስ ይለኛል ሰዓቱን ሉቃስ ወንጌል 1:42 ያወጣው ስለሆነ ነው በታላቅ ድምጽ ጽምጮዋ እንዲህ ያለች አንቺ ከሴቶች መካከል የተባረከች ነሽ ማለት ነው። ይቀጥታል ያነበብኩት ሰዓት ለመግደል ስትጠቅሳታለሁ የተባረከች በጣም የሚያሳዝነው ጌታን እሺ የማጸኗ ፍሬ አይደለም የማጸኗ ፍሬ ነው እሺ የማህፀን ፍሬ ተብሎ በመጽሐፍ ቅዱሳችን ላይ ቀጥታ በስጋ የማይገኝበት ጥቅስ እንደዚህ አይነት ማስረጃ ካለ አሳየኝ አይ የማህፀን ፍሬ ነው የሚለው አሁን የጥያቄ ግልጽ አይደለም የማህፀን ፍሬ ማለት ነው ያው ከማህፀኗ ይወጣ ማለት ነው ከማህፀኗ ይወጣ ወይስ ከማህፀኗ ይተገኛል
ከማህፀኗ የተገኘ አይደለም፣ ከማህፀኗ የወጣ ነው። ከማህፀኗ የተገኘ የሚባል ነገር የለም። ፍሬ ፍሬ ፍቆያል ፍሬ የሚለው ቃል ለመገኘት የሚውል ነው ወይስ አይደለም? ፍሬ የሚለው ቃል ፍሬ የሚለው ቃል እዚህ ክፍል ላይ የማህፀንሽ ፍሬ የተባረከ ነው ይላል። ስለዚህ ማህፀኑ የማርያም ነው፣ ፍሬው ግን በመንፈስ ቅዱስ የተዘጋጀ ነው። ከማን? ከመንፈስ ቅዱስ። እሺ፣ ከመንፈስ ቅዱስ በማን ነው የተጸነሰው? የተጸነሰው በማን ነው? መንፈስ ቅዱስ ከመንፈስ አንዴ የሚሰማ ከሆነ የጸነሰው አካል ማን ነው? ያንን ጽንስ መንፈስ ቅዱስ ከመንፈስ ቅዱስ ጸንሳ ተገኘች ነው። መንፈስ ቅዱስ እሺ፣ የጸነሰው አካል ማን ነው ስል መንፈስ ቅዱስ ብለኛል። መንፈስ ቅዱስ ጸንሶታል የሚለውን ጥቅስ ስጠኝ። ከመንፈስ ቅዱስ ጸንሳ ተገኘች ነው የሚለው። እሺ፣ ስለዚህ አሁን እሺ፣ ጸንሶታል ስል መንፈስ ቅዱስ ያልከው ስተታል። እሺ፣ የጸነሰው አካል ማን ነው እዚህ ጋር አይልም። ምክንያቱም ከመንፈስ ቅዱስ ጸንሳ ተገኘች ይላል። ስለዚህ ከመንፈስ ቅዱስ የጸነሰው አካል እዚህ ክፍል ላይ ማን ነው? የማህፀንሽ ፍሬ የተባረከ ነው። የጸነሰው አካል ማን ነው? ማህፀኑ የማርያም ነው። ፍሬው መንፈስ ቅዱስ ነው። ማህፀኑ የማን ነው? እንትን የማን ነው አላልኩም። የጸነሰው አካል ማን ነው ሚል የለም። አንተ አሁን የጸነሰው አካል ማን ነው ምናምን ሚል የለም። ሚል የለም ብሏል። ያው መጽሐፍ ቅዱስ አያነቡም። ከላይ ከፍ ብለህ ይኸው እንደዚህ ይላል፣ እንዲህ ይላል። እሺ፣ ቁጥር ሰላሳ ላይ እንደዚህ እንደዛ እንደዚህ እንደዚህ ይልና እንዲህ ይላል። ቁጥር ሰላሳ መልአኩም እንዲህ አላት፣ ማርያም ወዘርፊ ጸጋ አግኝተሻል፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ። ምን ትይዋለሽ? ትጸንሻለሽ። የጸነሰው አካል ማን ነው ስል ማርያም ናት ለማለት ራሱ እንዴት እንደሚንቀጠቀጡ እያያቸው በእግረ መንገዳቸው ሁላችሁ እንድታዩ ነው፣ ምን ያህል የእግዚአብሔር ቃል እንደሚጣመም እንድታውቁ ማለት ነው። ስለዚህ የጸነሰው አካል እዚህ ጋር ማን ነው ከተባለ እመቤታችን ኮንሲቭ ያደረገችው። ፍሬነቱ ራሱ የማን ፍሬ ነው? የመንፈስ ቅዱስ ፍሬ ነው ወይስ የእመቤታችን የማን ፍሬ ነው የተባለው? በፍሬ ደረጃ የማን ፍሬ ነው የተባለው? የማን ፍሬ ይተባል? የማህፀንሽ ፍሬ ነው የሚለው። ስለዛ ፍሬነቱ የማህፀኗ ነው ወይስ አይደለም? የማህፀኗ ነው። እሺ፣ ፍሬነቱ የማህፀኗ ከሆነ በመጽሐፍ ቅዱስ ላይ ፍሬ የሚለውን ቃል ተጠቅሞ መጽሐፍ ቅዱሳችን እና ልክ ወይ ግንድን ወይ የሆነ ነገር አያይዞ ሲመጣ ወይ ወገብንም ሊሆን ይችላል፣ ልክ የወገብ ፍሬ እንደተባለ ከሱ የተለየ ነው፣ ከሱ የተገኘ አይደለም የሚል ካፍት ነው። ከሱ የተገኘ ሳይሆን የሚያሳየው ፍሬ የሚለውን መውጣትን ነው የሚያሳየው። አሳየኝ እሱን። ለምሳሌ በመጽሐፍ ቅዱሳችን ላይ ዕብራውያን መጽሐፍ 13 ቁጥር 15 ላይ እንደዚህ ይላል፣ እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕትን ማለትም ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቀርባለን ይላል። ስለዚህ የከንፈር ፍሬ ማለት ከአፍ የሚወጣ መሆኑን እንጂ የሚያሳየው ከምላስና ከንጥለ የምታወራው ነገር ነስቶ ይወጣል ማለት አይደለም። እሺ፣ የከንፈር ፍሬ ማለት ቀጥታ ከኛ የሚገኝ ነው። ምስጋናው ከኛ ተገኝቶ ከኛ የሚወጣ ነው። አፍሬ የሚወጣ ማለት ነው። ከአንተ ስጋ ይነሳል ማለት አይደለም። የአፍሬ ኬት ነው የሚገኘው? ስጋ ይነሳል ማለት ነው። ቆይ አንዴ፣ አሁን ስጋ ይነሳል አይነሳም አይደለም። አሁን አንተ ያመጣኸው እኮ ሲጀመር ፍሬ የተባለውም ስጋ አይደለም። ኢየሱስ ጋር ስትመጣ ግን የማህፀንሽ ፍሬ ተብሎ ተነገረ ሲል እርሱ ስጋ ነው። ቆይ አንዴ የማህፀንሽ ፍሬ ሲባል ያ ፍሬ የተባለው ስጋ ነው። አሁን አንተ ያመጣኸው ግን ምስጋና ግን በራሱ ስጋ አይደለም። ስጋ ስላልሆነ ከእንደው ከንጥል ምናምን ነስተ በጣም የሚለው በጣም ዊክ ሌም የሆነ አንዴ እባክህን እባክህን ስትጠየቅ ስማ፣ ሚውት እያደረግ ከይቅርታ ጋር ያስተጋባል። ደቂቃውን እያሰብክ እኮ እኔ ልሰማ አልቻልክም። አንዴ ጆሮን ስጠኝ እዚህ ጋር። እሺ ምንድን ነው እያልኩ ያለሁት? የከንፈር ፍሬ ያልከው ያ የከንፈር ፍሬ የተባለው ምስጋና የሚገኘው ከራስ ነው፣ ከሰውየው ነው። አለቀ። ከሌላ ቦታ አይደለም። ፍሬ ተብሎ ከሌላ ቦታ የሚገኝ ጥቅስ አምጣ እያልኩ ነው። የለውም። እሺ ኦኬ፣ ሞላን። በቃ ጥያቄ፣ በቃ ምንም መልስ የለም። እግዚአብሔር ያክብርልን። አረ ገና ነው፣ ገና ነው፣ ገና ነው እንዴ? ገና ነው እንዲ አቁምልኝ። እሺ መልስ። እኔ እኮ ዝም ሲል ደቂቃው አልቆ መስሎኛል እኮ ዝም ሲል አይ ደቂቃውን አሳይ ሲለኝ ነው አለ። አንጀሎ ተመለሰልኝ። አረ ያዙ ሲስ፣ ደቂቃውን ያዙልኝ። ታብታብ ማድረግ ጀመረ እኮ። እሺ
ሰላም ያው አቆመውና ችግር የለውም ከቆመበት ይከተል ምንም ችግር የለውም ስንት ላይ ነው ያለው ደቂቃውን አሳየን ምን ችግር አለው ስንት ነው የሚለው አንድ ደቂቃ ከምናምን አንድ ደቂቃ አንድ ደቂቃ አለ በቃ ቀጥል ምን ችግር አለው ቀጥል አክሊሉ ቀጥል ስለዚህ አክሊሉ ባይ እዚህ ስሜ እኔ ሊያናድድ ይችላል አክሊሉ ይለኛል አክሊሉ ነው ስሜ ትላለህ እሺ ትቀልድ ነው እሺ አሁን ፍሬት ተብሎ በዚህ ሙሉ ስንዛሬ ገና ስትጠራ ሰሞን የራሱ እንዴ አክሊሉ እያለ ያስጨነቀኝ ጀምር እኮ አንተ ምን ጉድ ነው እሺ ትቀልድ ነው ኦኬ ፍሬ ተብሎ የሆነ አካል ፍሬ ከተባለ ከዛ ግን የማይገኝ ከዛ የማይገኝ የሆነበትን ጥቅስ አምጣ አሁን አንተ ያመጣኸውም ፍሬም ቢሆን ከዛው ከሰውየው የሚገኝ ነው አምጣ ማስረጃ ጥቅስ ቶሎ በል እሺ ምንም ግልጽ የሆነ ነገር ነው አሁንም እየነገርኩ ያለሁት የማህፀን ፍሬ የተባረከ ነው ማለት በመንፈስ ቅዱስ ጸንሳ ተገኝ ስለሚል በማህፀን ጥቅስ ልተተልኩ ወንድሜ ከማህፀን ነው የሚወጣው ፍሬ የተባረከ ነው ማለት ነው ስለዚህ ከማህፀንሽ የሚወጣው ፍሬ የተባረከ ነው ማለት ደግሞ የማህፀንሽ ፍሬ ነው ያለው ከማህፀንሽ የሚወጣው ፍሬ ሳይሆን የማህፀንሽ ፍሬ ነው ያለው የማህፀንሽ ፍሬ እኮ ካለ ያ ፍሬ የሚገኘው ከዛ ነው እሷ ስለሆነ ነው ስለዚህ ያለው አንዴ የማህፀንሽ ፍሬ ማለት ከማህፀንሽ የሚፈራ ማለት ነው የሚገኝ ማለት ነው አለቀ አንተ ደግሞ አይ እንደዚህ አይደለም ስላል አንተ ነህ ያልከው አንዴ የማህፀንሽ ፍሬ ላይ አይልም ከማህፀን ይሁን በቃ ምንም የለህም ማስረጃ አታል ስለዚህ መድረክ ነው ያስቀምጣሱ ሰው ይፈርዳል ወዳጅ ችግር ይገባ በቃ አይ ደቆቋን እኔ ማጠቃለያ ማጠቃለያ ሰው አራት አራት ደቂቃ ማጠቃጠቃሉና ከዛ ሌሎች ወንድሞችም አሉ እነሱም ማሳብ ይሰጡበታል እሺ በዛ ተስማማለህ አንተ ነው ጥያቄ መቀበል ይችላሉ ሁለቱም ከተስማሙ ዋይ ማጠቃለያ ከሰጡ በኋላ ትሩዚ ማጠቃለያ ከሰጡ በኋላ ማለት ማጠቃለያ ከተሰጠማ አለቀ እኮ ፍቃደኛ አይ በዚህ ርዕስ ጉዳይ ማጠቃለያ የሰጡና ከዛ ከሌሎች ጋር ጥያቄ እንት ማለት ትችላላችሁ። አራት አራት ደቂቃ እሺ አንጀሎ ይቻላል አሁን ጥሩ ሐሳብ ነው አሁን ጥያቄም ካለ አይ ጥያቄ አይደለም አሁን በተነሳው ነገር ላይ ርዕሰ ጉዳዩን ተጠብቀ ከታች ላሉ ለአንተ ወዳጆችም በርዕሰ ጉዳዩ ላይ ማጠቃለያን ትሰጣለ ከዛ ቀጣይ አራት ደቂቃን አኪ ማጠቃለያ ይሰጣል በቃ እሺ ጥሩ ግን 5 ደቂቃ አድርገው 4 ደቂቃ እንደተባለው አሁን ትንሽ ነው 5 ደቂቃ 5 ደቂቃ አድርገው ምንም ችግር የለውም መልካም እሺ ጀምር እሺ ምንድነው ወዳጅ አክሊል ያለው ምንድነው አንደኛው ሉቃስ ወንጌል 1:42 ነው ምንድነው የሚለው በታላቅ ድምጽም ጮሃ እንዲህ አለች አንቺ ከሴቶች መካከል የተባረክሽ ነሽ የማህፀንሽ ፍሬ የተባረከ ነው ይላል ስለዚህ ይሄን ቃል ስንመለከት የማህፀኗ ፍሬ ከሷ ስጋና ደም ነው ስለዋል አይልም ለዛ መረጃ አይሆንም ግን በማህፀኗ ውስጥ ያለው ፍሬ ግን የተባረከ መሆኑን ነው የሚያስረዳው ስለዚህ የማህፀንሽ ስለተባለ ከሷ የሷን ስጋና ደም ወስዷል የሚል ምንም ማረጋገጫ የለም አይልም ይለው የማህፀንሽ ፍሬ የተባረከ ነው ስለዚህ ማህፀኑ የማን ነው? የማርያም ነው። ፍሬው ደግሞ መጽሐፍ እንደሚናገረው በመንፈስ ቅዱስ የተዘጋጀ ነው። ምክንያቱም ከመንፈስ ቅዱስ ጸንሳ ተገኘች ስለሚል ማለት ነው። ስለዚህ ለምሳሌ መጽሐፍ ቅዱሳችን ላይ ቅድም ምሳሌ የሰጠውት ምንድነው? ያው አልተቀበሉም እንጂ ዕብራውያን 13:15 ላይ እንግዲህ ዘወትር ለእግዚአብሔር የምስጋና መስዋዕት ማለትም ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቀርባለን ይላል። የከንፈሮችን ፍሬ እናቀርባለን ለማለ እግዚአብሔር ለእግዚአብሔር የከንፈሮችን ፍሬ እናቀርባለን ማለት ከከንፈራችን የሚወጣው ምስጋና ከእንጥላችን ከጉሮሮአችን ከጫጓራችን ስጋነስቱ ይወጣል ማለት አይደለም የከንፈር ፍሬ ማለት ከአፍ የሚወጣ መሆኑን ነው የሚያሳየው ከአፍ የሚወጣ መሆኑን ነው የሚያሳየው በገላትያ 5:22 ላይ ደግሞ የመንፈስ ፍሬ ግን ፍቅር ደስታ ሰላም ትዕግስት ቸርነት በጎነት እምነት የዋህነት ራስን መግዛት ናቸው ይላል ስለዚህ የምስጋና ፍሬ ሲል ምስጋና ከኛ እንደሚወጣ ይናገራል እንጂ ፍቅር ደስታ ሰላም የተባሉት ከኛ ስጋነስተው ይወጣሉ ማለት አይደለም ስለዚህ ኢየሱስ የማህፀንሽ ፍሬ የተባረከ ነው መባሉ ክርስቶስ የማህፀንሽ ፍሬ የተባረከ ነው ተባለ ያ ፍሬ ክርስቶስ ነው ስለዚህ የማህፀንሽ ፍሬ የተባረከ ነው መባሉ
ከሷ ማህፀን የሚወጣው ፍሬ ብሩክ እንደሆነ የተባረከ መሆኑን ይናገራል እንጂ ከሷ የሆነ ነገር ቦጭቆ ይወጣል ማለት አይደለም። ማህፀኑ የራሷ የግሏ ነው፣ የማርያም ነው። ፍሬው ግን የሷ አይደለም፣ የሷ አይደለም። ኢየሱስ ፍጡር አይደለም፣ ኢየሱስ አፈር አይደለም። ማርያም ሰው ናት፣ ማርያም አፈር ናት፣ የኛ አይነት ሰው ናት። ኢየሱስ አፈር አይደለም፣ ቃል ነው ስጋ የሆነው። ከመንፈስ ቅዱስ ጸንሳ ተገኘች ነው የተባለው። ፊተኛው ሰው ከመሬት መሬታዊ ነው፣ ሁለተኛው ሰው ከሰማይ ነው ተብሎ ነው የተጻፈው። ማርያም ፊተኛው ሰው ናት፣ አፈር ናት። ኢየሱስ ግን ሁለተኛው ሰው ነው፣ ከሰማይ ነው። ምክንያቱም ከመንፈስ ቅዱስ ጸንሳ ተገኘች ነው የሚለው። ስለዚህ ይሄ የተሳሳተ ነው። ሌላው ደግሞ አንድ የተነሳው ክፍል አለ በመጽሐፋችን ላይ ኢየሱስ የዳዊት የወገቡ ፍሬ ነው ብሎ ቅድም ሲናገር የነበረው ሐሳብ አለ። ምን ይላል መጽሐፋችን ላይ? ሐዋርያ ሥራ 2:29 ላይ ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደሞተም ደግሞም እንደተቀበረ ለእናንተ በግልጥ እናገር ዘንድ ፍቀዱልኝ፣ መቃብሩም እስከዛሬ በእኛ ዘንድ ነው አለ። ስለዚህ አፈርንና ወደ አፈር ትመለሳል የሚለው ህግ ዳዊት ጋር ይሰራል ማለት ነው። ምክንያቱም መቃብሩ በእኛ ዘንድ ነው አሉ እነ ጴጥሮስ። ምክንያቱም ሙት ነው ማለት ነው፣ ዳዊት ሙት ነው። ስለዚህ መቃብሩ በእኛ ዘንድ ነው ማለት በእኛ ዘንድ ነው እያሉ ነው ያሉት። ስለዚህ ዳዊት ሞቷል ማለት ነው፣ ዳዊት ተቀብሯል ማለት ነው። ስለዚህ የዳዊት መቃብር በእነሱ ዘንድ ነው ያለው ማለት ነው። ከዛ ቀጥሎ ምን ይላል ሐዋርያ ሥራ 2:30 ላይ ነቢይ ስለሆነ ከወገቡን ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለ ስላወቀ ይላል። የቱ ጋ ነው እስቲ ይህንን ክፍል አሁን አንብቦት አያውቅም። አንድ አንብቦት አያውቅም። ነቢይ ስለሆነ ከወገቡ ፍሬ በዙፋኑ ያስቀምጥ ዘንድ መሐላ እግዚአብሔር እንደማለለት የቱ ጋ ነው እስቲ ለዳዊት እግዚአብሔር መሐላ ይማለለት? ከወገቡ የሚወጣው ፍሬ በዙፋኑ እንደሚቀምጥ የቱ ጋ ነው? ይህንን ለክርስቶስ ያስቀምጣል። በጣም ያሳዝናል፣ ያሳፍራል። በጣም የወገቡ ፍሬ አይደለም፣ ከወንድ የተገኘ አይደለም ኢየሱስ። ሁለተኛ ሳሙኤል 7:12 ላይ ምን ይላል? የዳዊት የወገቡ ፍሬ ማን ነው? ሰለሞን ነው። እድሜ በተፈጸመ ጊዜ፣ ከአባቶች ጋር ባንቀላፋ ጊዜ ከወገብክ የሚወጣው ዘር ከአንተ በኋላ አስነሳለሁ፣ መንግስቱንም ማጸናለሁ፣ እርሱ በስሜ ቤት ይሰራል ይላል። እንዴ ለእግዚአብሔር ለስሙ ቤት የሰራው ማን ነው? ሰለሞን አይደለም እንዴ? ሰለሞን ነው የዳዊት የወገብ ፍሬ እንጂ ኢየሱስ አይደለም የዳዊት የወገብ ፍሬ። ከዛ በኋላ የሚመጣው ግን ሐሳብ ስንመለከት ስለ ክርስቶስ አይቷል ነው። ነብይ ስለሆነ ስለሚመጣው ከወገቡ ስለሚወጣው ዘር ብቻ አይደለም ያየው፣ ከዛ በኋላ የሚያየውን ስለ ክርስቶስ አይቷል። እንዳልበሰበሰ አይቷል። ሞቶ እንዳልቀረ አይቷል። ለምን አየ? ምክንያቱም ዙፋንን እስከ ዘላለም አጸናለሁ የሚል ትንቢት ስላለ። የዳዊትና የሰለሞን ዙፋን እንዴት ነው ለዘላለም የሚጸናው? በክርስቶስ ነው። ምክንያቱም ኢየሱስ በስብሶ አልቀርም። ምክንያቱም አፈርነና ወደ አፈር ትመለሳለህ የሚለው ቃል ኢየሱስ ጋር አይሰራም። ኢየሱስ አፈር አይደለም። አፈር ነው የምትሉት እናንተ ናችሁ። ኢየሱስ አፈር አይደለም። ዋለኛው ሰው አመሰግናለሁ። ልጀምር እንዴ? ምን አልከኝ? ሲስ ኦኬ፣ ሀ ያስጀመርክ ነው። ኦኬ ልቀጥልጀምራቸ በጣም አሪፍ። እንግዲህ አሁን ጌታችን ኢየሱስ ክርስቶስ ቀጥታ ከመቤታችን የተገኘ ነው ወይስ አይደለም ከሚለው ጋር ተያይዞ የተወሰኑ ሀሳቦች እንግዲህ ያው ጥያቄና መልስ ላይ አይታችኋል። በቃ አለቀ። ምንም ማስረጃ የለም። ስለዚ ማስረጃ ሲጠየቅ እንደዚሁ አንድ ጥቅስ ላይ ብቻ የመድረቅ ነገር ነው የሚታየው። እኔ አሁን ጠቅለል ባለች በዚህ በአጭር ደቂቃ ውስጥ ዋና ሀሳብ ላስይዛችሁ እወዳለሁ። ምን አይነት ሀሳብ ነው ላስይዛችሁ የምወደው? እንዲህ ያለው የስተት ትምህርት ወይም የምንፍቅና ትምህርትን በለው እና ከጥንት ጀምሮ አለ። በነ ማርሲዮን ተማሪ ወይም በነ መርቅያኖስ ተማሪዎች፣ በነ ቫለንቲኑስ እና በነ አፔሌስ ዘንድ እንዲህ ያሉ የምንፍቅና ትምህርቶች ይሰጡ ነበር። ምን አይነት የምንፍቅና ትምህርት? ኢየሱስ እርሱ በስጋ ቀጥታ ከመቤታችን የተገኘ አይደለም፣ ከመቤታችን የተገኘ አይደለም። ስለዚህ ስጋው ከእኛ ጋር ኮንሰብስቴንሻል አይደለም፣ ወይም ከእኛ ጋር ስጋው አንድ አይደለም የሚል ትምህርት ይሰጥ ነበር። በነማን? በነ ቫለንቲኖስ እና በነ አፔሌስ። ግን ቤተክርስቲያን፣ ዓለም አቀፋዊቷ ቤተክርስቲያን የዛኑ ጊዜ የጌታ ክርስቲያን መልስ ሰጠችበት። ምንድነው ትምህርቱ? መልስ ከተሰጠበት በኋላ ግን እንደ አዲስ ግን የዛሬ መቶ ዓመት በኦንሊ ጂሰሶች የጀመረ ትምህርት ነው። በኦንሊ ጂሰሶች የጀመረው ትምህርት መጽሐፍ ቅዱሳዊ ነው ወይ? በፍጹም መጽሐፍ ቅዱሳዊ ሳይሆን ቫለንቲኖሳውያንና አፔሌሳውያን ነው። ይሄ ትምህርቱ አፔሌሳዊ ነው ወይም ቫለንቲኖሳዊ ነው ትምህርቱ። ለምን እንደዛ አልን ከተባለ በአጭሩ መጽሐፍ ቅዱሳችን በግልጽ ስለሚያስቀምጥ። ለምሳሌ አሁን ከተነሱት ክፍሎች ውስጥ አንዱ የማህፀንሽ ፍሬ የሚለው ቃል ነው።
መልአኩ ማነው ቅድስት ኤልሳቤጥ ለመቤታችን ስትናገር ምን አለቻት? የማህፀንሽ ፍሬ የተባረከ ነው አለቻት። የማህፀንሽ ፍሬ ከተባለ ያ ፍሬ የማን ፍሬ ነው ተባለ? የማህፀኑ አለቀ። ፍሬው የማህፀኗ የማህፀኗ ነው ከተባለ ያ ፍሬ የሚገኘው ከማን ነው? ከማህፀኗ። ይሄ የትኛውም ሰው በቃ በቀላሉ የሚረዳው ነገር ነው። ታዲያ ግን ወዳጃችን ሲጀመር የጸነሰችው ጸናሿ ራሱ ማናት ብለን ስንጠይቅ ማርያም ናት ምናምን የሚል እንደዚህ የሚባል ነገር የለም መጽሐፍ ቅዱስ ላይ ብሎ ነበር። ቃል በቃል አምጥተንለታል። ምን የሚል ትጸንሻለሽ የሚል ስለዚህ የጸነሰችው ኮንሲቭ ያደረገችው እርሷ ናት። ኮንሲቭ መደረግ ጅማሬን ያመለክታል። ኮንሲቭ መደረግ ጅማሬን ያመለክታል። ሰው ጌታችን ኢየሱስ በስጋ ጅማሬ ያለው ከማን? ከሴቲቱ። ከማን? ከሴቲቱ። ስለዛስ በስጋ የሴቲቱ የማህፀኗ ፍሬ ተብሎ ተነገርለት። ይኸው የማህፀንሽ ፍሬ ቃል በቃል ክኑ እንደዚህ የሚለው በጌታ ሰው የእግዚአብሔርን ቃል እንዴት እንደዚህ ክዷል? የማህፀንሽ ፍሬ የተባረከ ነው። የማህፀንሽ ፍሬ የሚለው ላይ አንድ ነገር ተናግሯል። እንደ ዕብራውያን 13 ላይ እኮ የከንፈር ፍሬ የሚል ቃል አለ የሚል ነገር ተናግሯል። ሰው የከንፈር ፍሬ ስለሚል ምስጋናን ስለሆነ የሚያመለክተው እንደ የከንፈር ፍሬ ከእንጥላችን ምናምን ስጋን እየቦጨቀ እየዋጠጠ ይዞ ይጣል ማለት አይደለም አለ። ሲጀመር እዚህ ጋር ፍሬ የተባለው ምስጋና ነው። ምስጋና ከሆነ ለምንድን ነው ስጋ ነስቶ የሚወጣው? ስጋ አይደለ ሲጀመር። አይታችኋል ምን ያህል ጭራሽ የማይገናኝ ጋር እንደሚሄዱ። እመቤታችንና ጌታ ኢየሱስ ጋር ስትሄዱ ግን ጌታ ኢየሱስ ስጋ ነው። የማህፀኗ ፍሬ ስጋ ነው። ስጋ ስለሆነ ስጋ ነው ነስቶ የሚወጣው። ፍሬ ሲባልም ከእርሷ የተገኘ እንደሆነ ያሳያል ነበር ያልኳችሁ። የከንፈር ፍሬ የተባለው ጋርም የሚገኘው ከዛው ከሰውየው ነው እንጂ ከሌላ አይደለም የተገኘው። ሰው ከዛ አንጻር ልንመለከተው ይገባል። ከሰማይ የሚል ቃል አለ። ጌታችን ኢየሱስ ከሰማይ ነው። ምን እንደመሆኑ ቃል እንደመሆኑ ቃል እንደመሆኑ ከሰማይ ነው። ስለዚ ከሰማይ ወረደ፣ ሚኒንግ ቃል ስጋ ሆነ። በጣም ሲምፕል። ስለዚ ህይወትን የሚሰጥ ነው። ሌላ ሐዋርያ ሥራ ምዕራፍ 2 ላይ የወገቡ ፍሬ የተባለው ክርስቶስ አይደለም ብሏል፣ ሰለሞን ነው ብሏል። ጅማሬው ለሰለሞን ነው ተብሎ ቢነገር ምንም ችግር የለም። አይተዋል። እኛ በዚህ ደረጃ ነው የምንረዳው። እሺ፣ ፍጻሜው ግን ለክርስቶስ ነው። ምን የተባለው? የወገቡ ፍሬ። ከወገቡ ፍሬ በዙፋኑ ላይ እንዲያኖር ነው የሚለው እኮ። የአባቱን የዳዊትን ዙፋን ይሰጠዋል ተብሎ ለማን ተነገረለት? ለማርያም ልጅ ለኢየሱስ። ሉቃስ ወንጌል ምዕራፍ 1 ላይ እርሱም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይም ለዘላለም ይነግሳል። ስለዛስ የአባቱን የዳዊትን ዙፋን ሲወርስ እናየዋለን፣ ሲይዝ እናየዋለን፣ በአባቱ በዳዊት ዙፋን ላይ ሲቀመጥ እናየዋለን፣ ሲኖር እናየዋለን። ስለዛ ከወገብ ፍሬ በዙፋን ላይ አኖራለሁ ተብሎ ሲነገር ለክርስቶስ እንደሆነ ልብ ይሏል። ይህንን እዛው ጋር ቀጣይ ምን ብሎ ስለተናገረ ስለ ክርስቶስ የሚል ቃል አለ። ትንሣኤ አይቶ እሺ፣ ነፍሱ በሲኦል እንዳልቀረች ስጋው መበሰስን እንዳላየ ተናገራለ። ስለዛ ስለ ክርስቶስ ይላል። ኢየሱስ አፈር አይደለም የሚል ቃል ተናግሯል። እንግዲህ አፈር የሚሉ ቃላቶችን፣ ትል የሚሉ ቃላቶችን ዝም ብሎ በለቀማ ደረጃ ወዳጃችን ማን ነው አንጀሎ ይዞ መጥቶ ነበር። አፈር የሚለው ቃል ቅድመ ፍጥረት ሊያሳይ ይችላል እና ድክመታችንም ደግሞ ሊያሳይ ይችላል። እኛ እኮ ከአፈር ነው የተፈጠር ነው፣ ደካሞች ነን፣ ትል ምናምን የሚሉ ቃላቶች እነዚህ የትህትና ቃላት ናቸው። ስለዛ ክርስቶስም ነው ወዳጃችን እያለ ያለው አፈር እንደው ትል እየተባለ ይጠራሉ ያለ። ስለዛ ሰው ሁሉ አሁን ለምሳሌ ትል እየተባለ የሚጠራ ከሆነ አሁን የትህትና ቃላት ካልሆነ ከአሁን በኋላ አንጀሎን ትሉ እያለ ነው የምንጠራው ማለት ነው። ቅድም እንዳልኳችሁ ስለዚ፣ ይህም ደግሞ እሱን ሊያስከፋው አይገባም። ለምን? የእግዚአብሔር ቃል ስራ ነው። ስለዚ አሁን ለትሉ ወዳጄ ብዬ እንደመናገር አይተዋል። አሁን አንደበቴ ላይ ራሱ አይወጣልኝም። የትህትና ቃላት ናቸው። የቃላት ለቀማ ጉዳይ አይደለም። ክርስትና ሀሳብ ነው። ሀሳቡን ይዘ ለመረዳት ትሞክራለህ እንጂ። ስለዚ አሁን ልክ ኦኬ፣ ጨርሻለሁ። እግዚአብሔር ያክብርልኝ። ትሉ አልልህም፣ ቃሉ እንድትረዳው ብቻ ነው። እሺ ታይም አፕ ጊዜያችሁን ሁለታችሁም ጨርሳችኋል። እንግዲህ ከታች ያለውም ሰው ጥሩ ትምህርት የወሰደ ይመስለኛል። ትሩዝ የሚባል ወንድም አለ፣ ሄቨን አለች፣ ሌሎችም ዘማርያም፣ ዮሐድ፣ ዳጊ አለች። የምትጠይቁት ነገር ካለ ፈቃደኛ ከሆኑ ሁለቱ ለመጠየቅ ፈቃደኛ ፈቃደልን ምንጠይቅ አንጀሎም ከፈቀደ ደግሞ ከጥያቄ በፊት አንድ ነገር ማለት ፈልጋለሁ። አንጀብራይትዬ ፕሊስ፣ እናንተን አይመለከትኧረ መብት አላት የመናገር እንዴ የመናገር መብት አላት። እሺ ሀሳብ ስጪ ዳጊ። እሺ እኔ ጠቅለል አድርጌ ምዕራፍ ሁለት ያለውን የሐዋርያትን ስራ መናገር ፈልጋለሁ። አንጀሎ ወንድሜ ቅድም ናገሩ፣ እሷ ተወያይታለች፣ እኛ እንወያይበት። ጥያቄ ከሆነ ብቻ ነው ጥያቄ ለሁለቱ ለማቅረብ ከሆነ ብቻ ነው።
እሺ እኔ ቁጥር 27ን ብቻ አንብቤ ዝም ማለት ነው የምፈልግ። ላስተምር ላስረዳም አይደለም። ተደጋጋሚ የሰማሁት ነገር ይነበብ፣ ችግር የለውም። መነበቡ አድርጊው፣ ጸጥ ብለሽ መነበቡ ምንም ችግር የለውም። አንብቢ፣ ችግር የለውም። እሺ እሺ፣ የሐዋርያት ስራ ምዕራፍ 2 ቁጥር 27 ጀምሬ ላንብበው ከይቅርታ ጋር ተባረኩልኝ። እሺ በጌታ ፍቅር አነበዋለሁ። ነፍሴ በሲኦል አትተዋትም እና ቅዱስህንም መበስበስን ያይ ዘንድ አትሰጠውም። የህይወትን መንገድ አስታወከኝ፣ ከፊትህ ጋር ደስታን ትሞላብኛለህ። ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረም ለእናንተ በግልጥ እንናገር ዘንድ ፍቀዱልኝ። መቃብሩም እስከ ዛሬ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡ ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱን በሲኦል እንዳልቀረች ስጋውን መበስበስን እንዳላየ ተናገረ። ይህን ኢየሱስን እግዚአብሔር አስነሳው። ለዚህም ነገር እኛ ሁላችን ምስክሮች ነን። ስለዚህም በእግዚአብሔር ቀኝ ከፍ ከፍ ብሏል እና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትንና የምትሰሙትን አፈሰሰው። ዳዊት ወደ ሰማያት አልወጣምና፣ ነገር ግን እርሱ ጌታ ጌታዬ፣ ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው አለ ይላል። ተባረኩልኝ። ኤንጀሎ ዳዊት ስለ ሰለሞን ነው የተናገረው ሲል የሰማሁት ማብራሪያን በቃ ዳግዬ ዳግዬ ማብራሪያን ተይና ክፍሉ በመነበብ ቴንኪ ኦርቶዶክስ ብቻ ፈልግ እንጠይቀኛለንእናንተ ድጋፍ ፈልጋችሁ ከሆነ ሚዩት አድርጊዋን ላውራት እኔ እኮ አለዋል እኔ ሲሳለው እኔ ስላለው ሁለቱ ፈቃደኛ ከሆኑ በመካከላቸው ሌሎችም አሉ። ለሁለቱ ጥያቄ ከሌላ ከሁለቱ ውጭ ከሌሎች ጥያቄ ለመቀበል ፈቃደኛ ከሆኑ አኬ ፈቃደኛ ነ። እሺ አንድ ሁለት ጥያቄ ሊቀበልና ልጨርስ እኔ። እሺ ከእናንተ ደግሞ ለአንጀሎ ወይ እዮብ አለ ዮዋዳ አለ ወይ ዘማርያም ጥያቄ ለእንትና ታቀርቡለታላችሁ ማለት ነው። አንጀሎ ፈቃደኛ ነ? ምንም ችግር የለውም፣ ይቻላል። እሺ ስለዚህ ትሩዝ መጀመሪያ ጥያቄው መጀመር ትችላለህ። ለአኪ ሁለት ጥያቄ። እሺ አመሰግናለሁ። አኪ ልጠይቅ የፈለግኩት ኤፌሶን ምዕራፍ 2 ላይ ያለውን ጥቅስ ነው። ለቅድሙ ከቻልክ እያሳየህን አንብባ አንብብልን። ምንድን ነው ማሳየት አችልም? እሺ ቪዲዮ ላብራውን ደግሞ ማታነብልን። እሺ አንብብልን። እሺ እሺ። እርሱ ሰላማችን ነውና ሁለቱን እያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። ስለዚህ እዚህ ቦታ ላይ የፈለግኩት ሁለቱ የተባሉት እነማን ናቸው? አሕዛብና ሕዝብ። አሕዛብና ሕዝብ ማለት ግልጽ አድርገልን እስኪ። አሕዛብና ሕዝብ ማለት ሕዝብ ማለት አይሁዳውያን፣ እስራኤላውያን እነዚህ ቀርቦ የነበሩ ናቸው። ርቀው የነበሩም ደግሞ አሉ። እነማን? ከእስራኤል መንግስት የራቁት የግሪክ ሰዎች፣ አይሁዳውያን። ማን ነው? አሕዛብ በአጠቃላይ። ኦኬ። ከሁለቱ የሚፈጠረው ሰው ምን አይነት ሰው ነው? ክርስቲያን፣ የክርስቶስ የሆነ ስለዛ ልዩነት የሌለበት ማለት ነው እኮ ቃሉ የሚለውን እዚህ ቦታ ላይ ምንድን ነው? ምን አዲስ ሰው ሊፈጠር ይላል? ምን አይነት ሰው ሊፈጠር ይላል? አንድን አዲስን ሰው። ስለዚ አይሁዳዊ አሕዛብ የሆነ ሳይሆን ክርስቶሳዊ የሆነ ማለት ነው። አሕዛብ የሆነ ብቻም አይደለም፣ አይሁዳዊ የሆነ ብቻ አይደለም። አሁን ኢየሱስ አይሁዳዊ ነው ካልከኝ፣ ማ ኢየሱስ አይሁዳዊ ነው ካልከኝ፣ እየሰማኝ ነው? ምንድን ነው? መች ነው እሱን የጠየቀኝ? አንተ አይሁዳዊ ነው ብለህ አይደለም እንዲ ከአንጀሎ ጋር ስትከራከር የነበር
መቼ ነው እንደዚህ የተባባል ነው ወዳጂ? ኢየሱስ በስጋው የዳዊት ዘር ነው ባዮሎጂካል ዘር ነው ላልከኝ እኮ ሳ ባዮሎጂካሊ ከእርሱ ቀጥታ የመጣ ነው። ግን የቱ ጋር ነው እንደዚህ ያልኩት እያልኩ ነው አሁን። በዳዊት አይሁዳዊ አይደለም ኮስ እሱ እኔ ያልኩት የቱ ጋር ነው አሁን? እሱን እኮ ብትጠይቀኝ ከምን አንጻር በምን መልኩ መነገር እንዳለበት እኔ ነኝ የምነግርህ። የፕሪሰፖዝ አድርገህ ስትጀምር አክሊል ያላለውን መስረተ ነው የምትጀምረው። ክርስቶስ ኢየሱስ በስጋ ከዳዊት ዘር መጥቷል፣ ከአይሁዳውያን ወገን መጥቷል። ትክክል። ከአይሁዳውያን ወገን መጥቷል ሲባል ግን እርሱ እንደው ልክ እንደ አንድ ስጋ ብቻ እንደሆነ አካል የሆነ አይሁዳዊ ሰው ብቻ አድርገህ ልታስቀምጠው አትችልም። እርሱ አምላክ ነው፣ በስጋ የተገለጠ አምላክ ሰው። አሁን እኛን አምላክ ነው የሚያደርገን? አምላክ እኮ አይደለም የምንሆነው። እሱን መርሳት ስለሌለብን ነው። እሺ፣ እኛ አምላክ ነው የምንሆነው? እኛ አምላክ አይደለም የምንሆነው። አምላክ እንሆናለን እንዴ? ምን ማለት ነው አምላክ ማለት? አዲስ ሰው ስንሆን አምላክ ነው የምንሆነው? አዲስ ሰው ስንሆን ክርስቶስን እንለብሳለን። አምላክም ሰውም የሆነውን እርሱን እኮ እኛ አምላክ እንሆናለን። አምላክም ሰውም የሆነውን እርሱን እንለብሳለን የሚባለው እኮ አምላክ አንሆንም። ስለዚህ አምላክነትን አሁን በባህሪ ደረጃ ምንም አይነት የባህሪ ለውጥ አናመጣም። ምንም ስለ ሰው ነው እየተነጋገርን ያለ ነው። ስለዚህ እዚህ ቦታ ላይ ሲነግረን ሁለቱን አለ ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በስጋው ያፈረሰ ይህም ከሁለታቸው አንድን አዲስ ሰው ይላል። ይህ አዲስ ሰው ማን ሁን? በቃ ከአሕዛብም ከአይሁዳውያንም ወደ ክርስትና የሚመጡ ይህ አዲስ ሰው ማን ነው? ከአይሁዳውያንም ከክርስቲያንም የሚመጡ ሰዎችን ሁሉ ነው አዲስን ሰው ተብሎ የተነገረላቸው እኛ ክርስቲያኖች። ስለዚህ አንተ አሁን ክርስቶስን ትመስላለህ ሲባል አዲስ ሰው ነው የምትሆን? እሺ፣ አዲስ ሰው ነው የምትሆን ማለት ነው ክርስቶሳዊ መሆን ሪጀነሬት ማድረግ። አዎ፣ ሪጀነሬት እናደርግና ዳግም ተወልደን ከውሃና ከመንፈስ የክርስቶስ እንሆናለን። የእግዚአብሔር ልጅ ክርስቶስ አዲስ ሰው ነው ማለት? ክርስቶስ አዲስ ሰው አይደለም? ምን ማለት ነው አዲስ ሰው ማለት? አዲስ ሰው ይላል መጽሐፍ ቅዱስ። አዲስ ሰው ይላል ክርስቶስ። አዲስ ሰው ማለት ምን ማለት ነው? ምን ማለት ነው? አዲስ ሰው አይደለም ብለኝ ጠይቀኝ። አዲስ ሰው ስትል ምን እያልክ ነው? አዲስ ሰው ይላል አሁን አይሁዳዊ ከሆነ የአንተን ነገር ስጠይቀሽ፣ አዲስ ሰው ማለት ምን ማለት መሰለህ? ማርያም አዲስ ሰው ናት? አንዴ እባክህን፣ በራሱ ማንም ሰው እንዲሁ አዲስ ሰው አይሆንም። ኧረ እባክህን ስማኝ፣ ምንድን ነው ሰው አይተዋል፣ የቃላት ጋጋታ እንዳይሆን አዲስ ሰው ማለት ምንድን ነው የሚለውን እኮ የጠየቁ። ለዚህ ጥያቄ ነው ግልጽ የሆነ ጥያቄ ነው የጠየቁ። አዲሱን ሰው ልበሱት ይላል ክርስቶስ ኢየሱስ። አዲስ ሰው ነው ተብሎ ሲነገር ቃል ነው ከማለት አንጻር ነው ከሰማይ ይሆን። አሁን አዲሱን ሰው ልበሱት ሲል ቃልን ነው ምን ለብሰው ስጋ የሆነውን ቃል በቃልኳል። እዮባ ስልክ ገብቶብን፣ እዮባ ቀጠል። እሺ፣ ሰላም ብያለሁ ሁላችሁንም። አንጀሎ አንድ ጥያቄ፣ ጌታ ኢየሱስ ክርስቶስ የዳዊት ዘር ነው? እሺ፣ የዳዊት ዘር። ኦኬ፣ በምን በኩል ነው የዳዊት ዘር የሆነው? በዮሴፍ በኩል። ከዮሴፍ ጋር ባዮሎጂካል ዝምድና አላቸው? የላቸውም። እንዴት የዳዊት ዘር ሊሆን ይችላል ታዲያ? ያው መጽሐፉ እንግዲህ ማቴዎስ ሲናገር አንድ ጊዜ ላውጣው። ሀሳቡን ንገረኝ፣ ችግር የለውም ደቂቃ እንደፈች። እሺ፣ መጽሐፍ ሲናገር ምንድን ነው የሚለው? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ነው የሚለው። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ። የኢየሱስ ክርስቶስ የትውልዱ መጽሐፍ የተጻፈልን ማቴዎስ ወንጌል 1:1-17 ባለው ነው የተጻፈልን። ያ የትውልዱ መጽሐፍ የጠየቅኩም ነበረ የጠየቅን የመለስኩት ኖ። አይ አስታውሰኝ እስኪ ጥያቄ፣ የዳዊት ዘር ነው ወይ አልከኝ? አዎ አልኩ። ባዮሎጂካል ነው ጥያቄ እሱ አልነበረ። ምን የጠየቅኩ ጌታ ኢየሱስ የዳዊት ዘር ነው ወይ ብዬ ስለ አዎ ካልከኝ በኋላ ምን ነበር የጠየቅኩ? ጌታ ኢየሱስ የዳዊት ዘር ሲባል ከዮሴፍ ጋር የስጋ ዝምድና ሳይኖረው ወይንም ደግሞ ባዮሎጂካል ዝምድና ሳይኖራቸው እንዴት የዳዊት ዘር ሊባል ይችላል ነው ያልኩ። እኮ ባዮሎጂካል አይደለም ማለት ነው። ምክንያቱም መጽሐፉ ካልሆነ በማቴዎስ ወንጌል ምዕራፍ 1 ላይ ባዮሎጂካል ልጅ ሳይሆን
ልጅ ተብሎ የተጠራ አንድ ሰው አሳይ ማቴዎስ ወንጌል ምዕራፍ 1 ላይ እሱን ስለተከስከው የለ ኢየሱስ ብቻ እኮ እንዴ ታዲያ ሁለተኛው ሰው ነው አዲሱ ሰው ነው ምንለው እኮ ኢየሱስ ብቻ አዲሱ ሰው ያስባለው እኮ የኛ አይነት ባዮሎጂካሊ ከኛ ጋር የተገናኘ ስላልሆነ እኮ ነው አዲሱ ሰው ነው ይያልን ያለ ስለዚህ ዘር ቢባለም ግን በስጋ አይደለም ነው ይያልከኛለው ስጋ አይደለም ኦኬ ሮሜ ምዕራፍ 1 ላይ በስጋ ከዳዊት ዘር ስለመጣ ይላል በስጋ ከዳዊት ዘር እንደመጣ ይናገራል አንተ ደግሞ በስጋ አይደለም ይያልከ ነው ከመጽሐፉ ለምን አትስማማም እሺ መጽሐፉን አንድ ጊዜ እናውጣውና እንየው እሺ የሮሜ ምዕራፍ 1 ቁጥር 3 ኦኬ ቶሎ ቶሎ ብትል ደግሞ ደስ ይለኛል ችግር የለውም ሮሜ ምዕራፍ 1 ቁጥር 3 እሺ እንደዚህ ይላል እሺ በስጋ ከዳዊት ዘር ምዕራፍ 1 ቁጥር 3 ላይ እንደዚህ ይላል ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን በመነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ይላል። ስለዚህ ይህ ወንጌል በስጋ ከዳዊት ዘር ስለተወለደ ነው የሚለው። የተወለደው በምንድን ነው? ይወል ካይል በስጋ ከስጋ ሳይሆን የሚለው በስጋ ከዳዊት ዘር ኢየሱስ ከዳዊት ዘር በስጋ ነው የተወለደው ከስጋ አይደለም። እሺ ጥሩ በስጋ ከዳዊት ዘር ተወልዷል ቀደም ስጠይቅ በከዳዊት ዘር ቢወለድም ወይም የዳዊት ዘር ቢባልም በስጋ አይደለም ብለኛል ክፍሉ ደግሞ አሁን ባነበብነው መሰረት በስጋ ይላል ዩ ከስጋ ነው የሚለው ከስጋ ሳይሆን በስጋ ኢየሱስ በስጋ መጥቷል እና ነው በስጋ አይደለም አይደል ለምን ቀይ ከስጋ በስጋ ነው የሚያልኩት ስጋ ነው ከነሱ በስጋ ስትል ኢየሱስ ጋር ምን አይነት ነው ወደሚለው ነው የምትሄደው በስጋ ከዳዊት ዘር መጥቷል ኢየሱስ ጋር ምን አይነት ነው ከሰማይ ነው አንዶ የሚለው ፊተኛው ሰው ከመሬት መሬታዊ ነው ሁለተኛው ሰው ከሰማይ ነው ይላል እኔ ከመንፈስ ከሰማይ ወረደ ማለት ነው ስጋ ከሰማይ ወረደ ማለት ነው ፊተኛው ሰው ከመሬት መሬታዊ ነው ሲል ፊተኛው ሰው ከመሬት መሬታዊ ነው ቆሮንቶስ ምዕራፍ 15 ላይ የሰው ሁሉ ስጋ አንድ ነው ይላል ስንት የሰው ስጋ አንድ ጊዜ ስለማይ ፊተኛው ሰው ከመሬት መሬታዊ ነው ሲባል ከመሬት የበቀለ ማለት አይደለም ከሰማይ ነው ስትል ከሰማይ የወረደ ነው ማለት አይደለም ጥሩ እሺ የኔን ጥያቄ የሰው ስጋ አንድ ነው ይላል አንደኛ ቆሮንቶስ ምዕራፍ 15 ላይ ስንት የሰው ስጋ ታቃለ ሁለት አይነት መጽሐፍ ቅዱስ ሁለት አይነት ሰው እንዳለ ይነግረናል የሰው ስጋ ግን አንድ እንደሆነ ነው ደግሞ የሚናገረው አንደኛ ቆሮንቶስ ምዕራፍ 15 ላይ ያው የፊተኛው ሰው ስጋ ነው እስኪ አሳይ ክፍሉን ክፈትና የፊተኛው ሰው ስጋ ነው አንድ የተባለ የሚለውን አስነብበኝ አውጣው የቱ ጋር ነው አሁን የተከስከው ክፍል ምን ላይ ነው አንደኛ ቆሮንቶስ ምዕራፍ 15 አንደኛ ቆሮንቶስ ምዕራፍ 15 ቁጥሩን አውጣልሃለሁ ደቂቃ ያዝልት ስዩ ደቂቃ ያዝልት ችግር የለው አንደኛ ቆሮንቶስ ምዕራፍ 15 እሺ ላምብ ቁጥር ስንት ላይ ቁጥር ስንት ላይ 39 39 39 ላይ ቁጥር 39 እሺ እንደዚህ ይላል ስጋው ሁሉ አንድ አይነት ነው ይላል አሁን ከፍ ብለህ ስታነበው ስጋው ሁሉ አንድ አይነት አንድ ስጋው ሁሉ አንድ አይደለም ነው የሚለው ስጋው ሁሉ አንድ አይደለም የሰው ስጋ ግን አንድ ነው ይላል እሺ የሰው ስጋ አንድ ነው ይላል እሺ የፊተኛው አዳም ስጋ ነው አንድ የተባለ ይሎን ታስነብበኛል ያው ደቂቃ ማልቋል ኢየሱስ ሁለተኛው ሰው ነው የተባለው ኦኬ ደቂቃ አልቋል የፊተኛው ብለስ ለነበረ የፊተኛው ሰው ሳይሆን የሚለው ሰው ኢየሱስን ታስተፋላችሁ ደቂቃ አልቋል ለማንኛው ጠይቀኝ አንዲ ከፈቀዳችሁልኝ ፕሊስ አኬ ሳይ አይ አይ እንደዛ አኬዱ እንደዛ አይደለም ሌሎች አሁን ደግሞ እድል ያላገኙ ሰዎች ከና አኬው ገና አንዳቸው ከናንተ ደግሞ አንዱ አንቺ መጠየቅ ትቻለሽ ከጥሎ ዘማርያም መጠየቅ ይችላል ከትሽ ይባ እኔ ተረኛው ልጠይቅ መልሽ እ እኔ እኮ ተረኛ ስለሆንኩ ልጠይቅ አልኩት አኬ ነው እኮ ታይ አምስት ደቂቃ ታይሽ አምስት ደቂቃ ታይጂ ያዝልኝ አኬ ይሰማሃል ወንድሜ ቶሎ ሳትሄድ ስራ ለቴል ስለሆነ እሺ አዎ ይሰማል ኦኬ የኢየሱስ ስጋ እንደኛ አይነት ፍጡር ነው ብለህ ነው የምታምነው ስጋ ኦፍ ኮርስ አዎ የተፈጠረ ስጋ ነው የተፈጠረ ስጋ እንዴት ሊያድንክ ቻለ ምን ማለቴ ነው አፈር ስለሚሆን የኛ ስጋ አፈር ነህና ወደ አፈር ትገባለህ ተብሎ ፍርድ ተላልፎበታል ለዚህም ነው ዛሬ ኢየሱስ ክርስቶስ ሞቶልን እንኳን እኔም አንተም ገና እንሞታለን በምን ምክንያት ነው ይሄንን ህግ ሽሮ እሱ የተነሳ
አሁን ከቀደም ጀምሮ ስመለሰ የነበረ ጥያቄ ነው። ጌታችን ኢየሱስ ኧረ እየመለስኩ ነው። የተፈጠረ ስጋ ከሆነ እንዴት ያድናል? የተፈጠረ ስጋን የራሱ ያደረገው ግን እሱ አምላክ ነው። እርሱም ቃል ነው። ቃል ስጋ ሆነ ተብሏል። ቃል ስጋ ሆነ ማለት ያዘ ነው። ስጋን የራሱ አደረገ ያዘ እንደማለት ነው። ከምን አንጻር? ለምሳሌ ፊልጵስዩስ ምዕራፍ 2 ቁጥር 7 ላይ የባሪያን መልክ ያዘ እንደሚለው ወይም ዕብራውያን እሱን ነው እያስረዳ ያለው። ታንዴ እሱን ነው ዕብራውያን ምዕራፍ 2 ላይም የአብርሃምን ዘር ይዟል ነው የሚለው። በቃ ሌላ አይደለም። የአብርሃምን ዘር ይሄ በቃ የአብርሃም ዘር የኛ ዘር ከኛ ጋር ተመሳሳይ ነው። ስጋ እሱ አራው እሱን ነው እያስረዳዎች ያለሁት። ታዲያ ግን ይህንን ስጋ የራሱ ያደረገው ቃል እርሱ አምላክ ስለሆነ ከአምላክ ጋር የተዋሃደ ነው ያ ስጋ። ስለዚህ እርሱ በስብሶ የሚቀራ አይሆንም ነው። ስጋ የእሱ ስጋ እንደኛ አይደለም ማለት ነው። ውሁድ ነው። ምንና ምን? መለኮትና የሰው ስጋ ተዋህዶ ነው። ለምንድነው ታዲያ ኢየሱስ ቅድም ስላልተጠየክ ነው ስማኝ አሁን። ስለዚህ ኢየሱስ እንደኔ አይነት ሰው ነው የምትለው አንተ የመለኮት ውሁድ ነህ እንዴ? እሺ አንዴ። እሺ እንግዲህ አሁን ቅድም ስላልተጠየክ ነው ያልሽው። ልጁ በሚችለው አቅም ጠይቋል። ችግር የለም። እሺ እንደኛ አይነት ስጋ ነው ያለው ያልከው ላልሽ፣ ያው እንደኛ ያለ ስጋ ነው ያለው። የእኛን ስጋ አልለወጠውም፣ ግን ሳይለውጠው የራሱ አድርጎታል። የማን? የቃል የአምላኩ ነው ያ ስጋ። ያ ስጋ የአምላክ ስለሆነ ከሞት መነሳት ብቻ አይደለም፣ ኢቭን ለእኛ ራሱ ህይወትን የሚሰጠ ነው። እባክሽን አንዴ እባክን፣ የማልፈልገው የተዋሃደ ስጋ ከሆነ ቆዩልክ የተዋሃደ ከሆነ አሁን ቀጥታ አይምሮክ ምንድን ነው? እኛን ከሰማይ የመጣ ስጋ እንዴት ይሞታል ስትል፣ አንተስ መለኮት የተዋሃደው ስጋ ከኛ ጋር አንድ ነው እንድትላለክ። ምክንያቱም ያ የመለኮት ውሁድ ነዋ። ይሄው ማይክን ዘግቻለሁ። ምን ታዲያ? ምን መለኮት ተዋህዶታል? ትክክል። ታዲያ ስጋነቱን አላጠፋው? እኔ አጥፍቶታል ብያለሁ እንዴ? ስጋነቱን እኮ አላጠፋው። ስለዚህ ኢየሱስ እንደኛ አይነት ሰው ነው ለምትላለክ? ሚካኤል አረ አንዴ እባክሽ ይቡ እዲ ሚውት አድርጌልሃለሁ ብለሽ ሁለት ሰከንድ ራሱ አቆይም። እሺ ታዲያ እንደኛ አይነት ሰው ነው ለምን ትላለህ ላልሽኝ፣ ክርስቶስ እርሱ ውህድ ነው። አዎ ባህሪው ውህድ ነው። የሰውነት ባህሪ ያለው የአምላክነትን ባህሪ፣ እነዚህ ሁለቱ ተዋህደው አንድ ነው ጌታችን ኢየሱስ። የሰውነት ባህሪውን ስላላጠፋው ከእኛ ጋር አንድ ነው ጌታ። የእኛን ስጋ ነስቷል ወይ? ትክክል፣ የእኛን ስጋ ነስቷል። ግን ያ የነሳው ስጋ ተመልከች፣ አሁን አንቺ ስትወለጂ ቀጥታ ስጋ ሆነች ነው የምትወለጂ እንጂ የሆነ አካል ያንቺን ስጋ እየነሳ አይደለም። ኢየሱስ ጋር ስትመጪ ግን ልዩ የሚያደርገው ምንድን ነው? አዎ ልክ እንደኛ ያለ ስጋ አለው፣ ግን ያንን ስጋ የነሳው ዘላለማዊ ቃል ነው። ዘላለማዊ ቃል ወይም አምላክ የራሱ ስላደረገው ሞቶ የሚቀር አይሆንም። ምክንያቱም ስለ ክርስቶስ ኢየሱስ ስናወራ ልክ እንደኔና እንዳንቺ እንደምናወራው ሰው ብቻ አንልም። ሳው ልዩነታችን የእኛና የክርስቶስ ልዩነት እኛ ሰው ብቻ ነን፣ ኢየሱስ ግን ሰው ብቻ አይደለም፣ አምላክ። ስለዚህ ኢየሱስ እንዳንተ አይነት ሰው አይደለም። ኢየሱስ እንደኔ አይነት ሰው ናት በለኛ። ከምን አንጻር ነው እንዳንተ አይነት ሰው አይደለም ያልሽኝ? አምላክነት ካለመኖሩ አንጻር ነው ላስረዳ ስማ፣ ምን እያልከኝ ነው? ልክ አሁን እንደኔ አይነት ሰው ነው ሰው ሁሉ የሚያስበው ኢየሱስ ፍጡር ነው በስጋው ይልሃል። ኦኬ፣ ፍጡር ከሆነም በስብሶ መቅረት ነበረበት መሞት ነበረበት እንላለን። ፍጡር አይደለም። እኔ ልናገር፣ የኔ ደቂቃ ነው። ፍጡር ብቻ ስላልሆነ ፍጡር ብቻ ስላልሆነ መለኮትም የተዋሃደው ሰው ነው። ስለዚህ ኢየሱስ እንደኛ አይነት ሰው አይደለም ማለት ነው። እና ከየት የመጣ ሰው ነው? ከምን የተዘጋጀ ነው የሱ ስጋ? እሱ አንተ መጠየቃችለን እኔ የምጠይቅ አንተ ነው። ከምን የተዘጋጀ ነው ስጋ? ስጋው ከምን የተዘጋጀ ነው? በሰውነት ደረጃ እንደኛ አይነት ነው ግን የሱ ቆይ አንዴ እባክሽን፣ አይደለም ካልሽኝ አሁን ጥያቄ ነው የምጠይቅሽ። አሁን እኮ አንቺ አይደለም ያልሽኝ፣ ማስረጃ ጠይቅኝ። እኔን ከፈለግሽ ማስረጃ ጠይቅኝ። ጠይቀሽ እንትን አትበይ፣ አትረብሽ ፕሊስ። አሁን ምንድን ነው ክርስቶስ እንደኛ ያለ ሰው ነው። ትክክል። ግን እንደኛ ያለ ሰው ማለት ከምን አንጻር ነው? የእኛን ባህሪ እንዳላጠፋው ምንድን ነው እንዳላጠፋው የሚያሳይ ነው። አለቀ። የእኛን ባህሪ እንዳላጠፋው የሚያሳይ ሳንዴ ባክሽን ላውራ ደቂቃ ይላል ቆማይት ዝጋልኝ በቃ አቁምላት አንዴ አቁመው ስለዚህ ያቁሙልሻል። ስለዛ እንትን እንላለን። ይኸው ትጠይቅኛለች ትንሽ ደቂቃ። ምንድነው አንዴ ያስቆምኩልሽ እኮ ልመልስ እኮ አንዴ ልመልስና ከዛን ትጠይቅኛለሽ። ክርስቶስ ኢየሱስ ከኛ በምንድነው የሚለየው ከተባለ፣ ይኸው አንቺ ሰው ብቻ ነሽ። ይቡ አንቺ ሰው ብቻ ስትሆኚ፣ ጌታችን ኢየሱስ ግን ሰው ብቻ አይደለም አምላክም ነው። ስለዛ ነጣጥለን ሰውነቱን ብቻ ብንይዝ፣ አሁን ለምሳሌ አሁን አንቺ እንደምታስቢው አምላክነቱን ትተን ሰውነት ብቻ ብናደርገው
አዎ አሁን አንቺ እንደምትዩ ፈርሶ በስብሱ የሚቀር ሊሆን ይችላል። ግን ኢየሱስ እርሱ ሰው ብቻ አይደለም። ይልቁንም ስጋን ይዞ የተገለጠ አምላክ ነው። ስጋን የያዘ ጌታ ነው። ዘላለማዊ አምላክ ነው ኢየሱስ። ባይዜ ቃል እኮ ነው ኢየሱስ ማለት እርሱ የአብ ቃሉ ቃል አብ ነው። ዓለማትን ሁሉ የፈጠረ ቃል ነው። ያ ኢየሱስ ብለሽ የጠራሽው እርሱ ስጋን ይዟል ነው። ስጋን በመያዙ ምክንያት በስብሱ ይቅር አይባልም። ለምን? ስጋን የራሱ ያደረገው አምላክ ስለሆነ። ከእኛ ጋር አንድ ነው ሲባል ስጋውን አላጠፋውም። ከዛ አንጻር ይኸው ሞት እንኳን የተገባው ነው። ሞት አይደል እንዴ? አልሞተም እንኳ አላለ። ሞቷል፣ ግን ደግሞ ተነስቷል። ለምን? የእርሱ ስጋ ብቻ አይደለም አንደኛ። ስለዚህ በእርሱ ትንሣኤ ጨራሽ የእኛን ትንሣኤ አበሰረ። የእሱ መነሳት ሲያስገርመን እኔና አንቺም እንድንነሳ ምክንያት ይሆንን የትንሣኤያችን በኩር ኢየሱስ ነው። ስለዛ ከዛ አንጻር ልናየው ይገባል። ጠይቅኝ። አሁን በጣም ብዙ ማብራሪያ ሰጥታል። የሰሙት ይኸውላችሁ፣ ኢየሱስ ክርስቶስ እንደኛ አይነት ስጋ ነው ከተባለ አይነሳም። አያችሁ፣ ኢየሱስ ፍጡር ነው ከተባለ ብዬ ደቂቃ ሰዓት ሄዷል። የሚቀጥለው አንድ ሰዓት በጣም ረጅም ሰዓት ነው። የሚቀጥለው ዙር ላይ ትጠይቀዋለሽ። የኔን ጥያቄ ሳትጠይቅ አስቆመልኛል እኮ። ያስቆመልኝ ለእኔ እኮ ነው፣ ለሱ እኮ አይደለም እኮ። አንድ ጥያቄ ትጠይቅ። እሺ፣ አንድ የመጨረሻ ማብራሪያ ሳይሆን ጥያቄሽን አቅርቢ። ኢየሱስ ክርስቶስ እንደኛ አይነት ስጋ አይደለም። ምክንያቱም እንደኛ አይነት የነበረው ስጋ በመለኮት በመዋሃዱ ነው ከሞት የተነሳው ብለኛል። ትክክል። ስለዚህ እንደኛ አይነት ሰው ነው የምትለኝ ምኑን ነው? ነው አሁን እኮ ሁለት ነገር ነው ኮምፔር እያደረክ ያለው። እንደኛ አይነት ስጋ ከሆነ በስሱ መቅረት ነበረ፣ ግን አይደለም ስላልከኝ ምን ሆኗል ማለት ነው? ከመለኮት ጋር የተዋሃደ ስጋ፣ ለዚህ ነው ከሞት የተነሳው ካልከኝ እንደኛ አይነት ሰው የምትለው ምኑን ነው? ነው አሁን ይህንን የፈለግኩት እችኛውን ፖይንት ብቻ። አንዴ፣ በእርግጥ ምንም አዲስ ነገር አልጠየቅሽም። እውነቱን ለመናገር የመጽሐፍ ቅዱስ ቃል ላንብብልሽ። ዕብራውያን ምዕራፍ ሁለት ላይ ምን ብሎ ይናገራል? ቁጥር 15 ላይ እንዲህ ይላል፣ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር በምን እንዲሽር? የሚሻረውን በሞት ነው። ሞት ወደ ዓለም ገብቷል። ያንን እርሱን የሚሽረው በሞት ነው። በሞት እንዲሽር በሞት ለመሻር ሲባል ይኸውም ዲያብሎስ ነው። ኦኬ፣ ዲያብሎስን በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ ምን አደረገ ይላል? በስጋና በደም እንዲሁ ተካፈለ። በስጋና በደም እንዴት ተካፈለ? እንዲሁ ከላይ ምን ብሎ ነበረ? ልጆቹ በስጋና በደም ስለሚካፈሉ እንዲሁ እርሱም ተካፈለ። የተካፈለው ለምንድን ነው አለ? በሞት ላይ ስልጣን ያለውን በሞት እንዲሽር። ኦኬ፣ በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ እሱ ራሱ ሞቶ ይህንን ድል ለመንሳት በስጋና በደም ተካፈለ አለ። ዝቅ ብሎ ከዛ ይህንን ሲያብራራ ምን አለ? የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። የያዘው የማንን ዘር ነው አለ? የአብርሃምን። ይሄ በቃ ቃል በቃል የያዘው የአብርሃምን እንጂ የአብርሃም ዘር እንጂ የአብርሃም ዘር ይዟል እንጂ የያዘው የመላእክትን አይደለም ይልና፣ ስለዚህ ለምንድን ነው እንደዚህ የያዘው? ስለዚህ የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆኑ ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እንደኛ ከኛ ጋር የሚመሳሰል ወይም እንደኛ ያለ ስጋ አይደለም ትያለሽ። በነገር ሁሉ ወንድሞቹን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። ስለዚህ እኛ መከራ እንደምንቀበለው ጌታችን ኢየሱስ መከራን ተቀበለ። ለምን? ተመሳሳይ ስጋ ነው ያለን። ምክንያቱም ተመሳሳይ መከራ መጥቶ ከተቀበልን በተመሳሳይ ስጋ ነው፣ አለቀ። ሰው ጌታችን ኢየሱስ በነገር ሁሉ ወንድሞቹን ሊመስል የተገባው ነው ተባለ። ምን በማድረግ? የአብርሃምን ዘር በመያዝ ምን በማድረግ? ልጆቹ በስጋና በደም እንደሚካፈሉት እርሱም ደግሞ እንዲሁ በስጋና በደም በመካፈል። ስለዚህ በሞት ላይ ስልጣን ያለውን ይሁን ዲያብሎስ ነው በሞት ለመሻል በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ ምን አደረገ? ኢየሱስ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የመላእክትን ዘር የያዘ አይደለም። ጊዜ ያክብርልኝ ሰው ሞቱ ያልቀረው ግን እንዳትረሱ የአብርሃምን ዘር ያዘ የተባለው ቃል ነው። ቃል የአብርሃምን ዘር ይዟል። ስለዚህ አምላክ ነው በስጋ የተገለጠው። እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው፣ በስጋ የተገለጠ ተብሎ ተነግሯል። ስለዚህ ቃል የተዋህዶ አምላክ የተዋህዶ ስጋ ስለሆነ ፈርሶ በስብሶ የሚቀር አልሆነም ነው። ቴንክ ዩ። ኦኬ፣ ቴንክ ዩ። ቀጣይ ወይ ዘማርያም፣ አንድ አምስት ደቂቃ ዘማርያም መቀጠል ትችላለህ። ለአንጀሎ ጥያቄ ካለ
እሺ እግዚአብሔር ያክብርልን። ቃሉን ያሰማልን። ዮሐንስ ወንጌል ለአንጅሉ የሚያቀርበው የዮሐንስ ወንጌል ምዕራፍ 7 መጽሐፍ ቅዱሱን እያወጣህ ጊዜ እንዳንወስድ ብዬ ነው ማነብልህ። እያየሁ ማየት ትችላለህ። 7:42 ላይ እንዲህ የሚል ቃል ታገኛለህ። ክርስቶስ ከዳዊት ዘር ዳዊትም ከነበረበት መንደር ከቤተልሔም እንዲመጣ መጽሐፍ አላለምን አሉ ይላል። ክርስቶስ የዳዊት ዘር ነው አይደል? አዎ፣ ቅድምም ተናገር የነበረ ክርስቶስ የዳዊት ዘር ነው። እሺ፣ ከዳዊት ዘር እንዲመጣ ሲል ምን ይላል ቀጥሎ? ደግሞ ዳዊትም ከነበረበት መንደር ከቤተልሔም እንዲመጣ መጽሐፍ አላለምን ይላል። ከየት ነው መጣ ማለት ነው? ዳዊት ከነበረበት መንደር ከቤተ ልሔም እንደሚወጣ መጽሐፍ አላለምን ይላል። እሺ፣ ከማን ዘር ነው ይላል? ከዳዊት ዘር ነው ይላል። የዳዊት ዘር የሆነው በማን በኩል ነው? የዳዊት ዘር የሆነው በማን በኩል ነው? በዮሴፍ በኩል። ዮሴፍ አባቱ ነው እንግዲህ ተጽፏል። ማቴዎስ አባቱም ነው ተብሎ ተጽፏል እኮ። አይ ማለት